ርእዮት ሚዲያ ፍትህ ለተነፈጋቸው የሚቆም ለተገፉ ድምጽ የሚሆን ርእዮት ሚዲያ ስለተበደሉ ሁሉ መብት ስለንጹሃን ደህንነት ለዓለም የሚያስተጋባ መድረክ ሰብአዊ ክብር የዘወትር ትኩረታችን ዕውቀት እውነትና ፍትህ የሁሉ ጊዜ ጉዳያችን ነው ርእዮት የኢትዮጵያን ሁለንተና የሚቃኝ ልዩ ልዩ ዝግጅቶችን በበርካታ መንገዶች በመላ ዓለም ላሉ ተከታታዮቹ የሚያሰራጭ ሚዲያ ነው የተመረጡ ውይይቶች ቃለ ምልልሶች ትንታኔዎችና ጽሑፎች የሚስተናገዱበት የልቀት የውቀትና የሐሳብ ማዕከል የዩቲዩብ ቻናላችንን ሰብስክራይብ የፌስቡክ ገጻችንን ላይክ ዝግጅቶቻችንን ሼር ያድርጉ ሱፐር ቻትና ሱፐር ስቲከር በመግዛት ድረገጻችንን www.riot.media በመጎብኘትና ዶኔት የሚለውን በመጫን በአንድ ጊዜ ወይም በቋሚ ወርሃዊ አስተዋጽኦ ሪዮት ሚዲያን ይደግፉ www.riot.media በተጨማሪም በዜል ወይም በካሻፕ ለሚቀላችሁ በስልክ ቁጥራችን 202-415-8418 ሪዮትን ይርዱ 202-415-8418 የዜልና የካሻፕ አድራሻችንም ነው የርሶ የሆነውን ሪዮት ይበልጥ እንዲመነደግ የበኩሉን ያድርጉ ለህሊና ለታሪክ ለህግ ተጠያቂነት እንሰራለን ሪዮት ሚዲያ የንጹሃንና የግፉዋን ድምጽ እድሜና ጤና ይስጥልኝ የተወደዳችሁ አብራችሁ ስላላችሁ እናመሰግናለን ይህ ሪዮት ነው ሪዮትን በመላ ዓለም ሁላችሁ የምትታደሙትን ሁሉ ከልብ እያመሰገንን ከሁሉ አስቀድሞ ይሄንን ስርጭት በኢንተርኔት የምትከታተሉ ሁላችሁም ላይክ እንድታደርጉ የዩቲዩብ ቻናላችንን ሰብስክራይብ እንድታደርጉ እንጠይቃለን የሪዮትን ደግሞ ጎፈንድሚ በመቀላቀል አስተዋጽኦ በማድረግ የበለጠ ለተደራሽነቱ የበኩላችሁን እንድታደርጉ እናስታውሳለን ሪዮት ኪን የተባለውንም የሪዮት ዩቲዩብ ቻናል እንደዚሁ ሰብስክራይብ ማድረጋችሁን አትርሱ አብራችሁ ስላላችሁ እናመሰግናለን ከኢንተርኔት ውጪ ባለ መንገድ የምትከታተሉንም ሁሉ እንደዚሁ riotmedia@gmail.com መልእክት ብትልኩልን ወይም በ202-415-8418 በዋትስአፕ በቫይበር በኢሞ በቴሌግራም እና በሌሎች መንገዶች መልእክቶቻችሁን ብትልኩልን ደስ እንሰኛለን ጤና ይስጥልን ይስጥልን ብለናል በዚህ በሪዮት የማህበረሰብ እና የአገርን ጉዳዮች አስመልክቶ ሐሳብ ያላቸው ንባብ ያላቸው ልምድና አስተውሎት ያላቸው ሰዎች ሐሳብ መተው እንዲናገሩ እውነት እንዲያስተጋቡ ሐሳባቸውን እንዲያጋሩ እናደርጋለን በኢትዮጵያ ውስጥ በአሁኑ ወቅት ደግሞ ጅግ ብዙ ሞልቶ የተረፈ ለተነጋግረን እውነቱን ልናወራ የሚገባባቸው ብዙ ጉዳዮች አሉ ያንን በተለያየ መጠን እንደ አውዱና እንደ ሁኔታው ጭብጦቹን ያነሳን መነጋገራችንን እንቀጥላለን ዛሬ የሪዮት የወጋችን ተካፋይና የዛሬ እንግዳችን ዶክተር ደረጀ ዘለቀ ነው ዛሬ ሪዮት እንግዳ ዶክተር ደረጀ በመሆኑ ትልቅ ደስታና ክብር ይሰማኛል ደረጀ በተለያዩ ጊዜ ሐሳቦቹን በአካዳሚክ መድረኮችና በአደባባይ የህዝብ መድረኮች ላይ ሐሳቦቹን ያስተጋባ የጻፈ የተናገረ በህግ ወደፊት ገፍተው ሐሳባቸውን ደግሞ እጅግ በሚያስገርም አርቲኩሌሽንና ስለት ሲገልጡ ከመናወቃቸው ሰዎች አንዱ ነውና እዚህ ሪዮት ላይ መጥቶ ዛሬ ሐሳቡን ሊገልጥ ስለፈቀደም እጅግ አድርጌ ላመሰግነው ወዳለሁ ደረጀ እንኳን ደህና መጣህ ወደ ሪዮት እንደገና አመሰግናለሁ ቴዲ የሁሉ ጊዜ እንደምለው የሪዮት እንግዳ መሆን ክብር ነው እሺ እንግዲህ ብዙ ጥያቄ ነው ላነሳ የማስበው ግን ቶሎ ቶሎ ብለን አንዳንድ ነገሮችን እናነሳለን በዛሬ ዝግጅታችን በአመዛኙ የችግሮቹን ስር ወደ መፈለግ እንድናተኩር ነው ማስበው ራሳችንም ላይ መዳኑ ላይ የቆለፈ ሀገር የሚል ጥያቄ ነው ወይ የሚል አይነት ጥያቄ ነው የራሱን የመረጥኩት ለኳሽ ሐሳቦችና ተምኳሽ እውነቶችን እናወራለን ብዬ በማመን ያንን በራስነት አስቀድመን ሰጥተናል እሱን ታሳቢ እናደርግና በኢትዮጵያ ፖለቲካ ውስጥ አከራከሩ ወይም አወዛገቡ የምንላቸው ወይም የሚባሉ ጭብጦችን በተመለከተ የቀደም ተከተል ችግር መኖሩን በተለያየ ጊዜ ስትጠቅስ ሰምቻለሁ እየተነጋገር በሚገባ ጉዳዮች ላይ አይደለም እየተነጋገርን ያለነው ብዙ ነገርን ወደ ፊት ዘለን ማውራታችን ወደ ችግሩ ስር የማይወስዱ ጉዳዮች ላይ ነው ጊዜ የምናጠፋው የሚል ሐሳብ እንዳለህ አይቻለሁ በተለያየ ጊዜ
ለመሆኑ በኢትዮጵያ ውስጥ አሁን ፖለቲካ ተብሎ ለመጠራት የሚበቃ እንቅስቃሴ ወይም ሂደት አለ ወይ? ህግን ሙያውና የጥናት መስኩ እንዳደረገ ሰው የኢትዮጵያ ህብረተሰብ የህግ የበላይነትን ፍትህንና ሰብአዊነትን እኩልነትን የመሳሰሉ ውድ የሚባሉ እሴቶች ንብረቶቹ ናቸው ወይ? ህብረተሰቡ ተርቧቸው አገዛዝ የከለከላቸው ናቸው ወይስ ቀድሞውኑ ህብረተሰቡ ሳይኖሩት ቀርተው እንዳሉት አስመስሎ የሚተውንባቸው ናቸው? ምንድነው በዚህ ዙሪያ ያለህ እይታ? ነው በዚህ እስቲ እንጀምር። ኦኬ ቴንክ ዩ ቴዲ። ይቅርታ መጀመሪያውን ጥያቄ አጀስ ሎስ ትራክ። እሺ እሺ ነው አስተውሳለሁ። ፖለቲካ የሚባል እንቅስቃሴ አሁን በኢትዮጵያ ውስጥ አለ? አዎ አዎ። ኦኬ ኢትዮጵያ ውስጥ ፖለቲካ አለ ወይ? የዛሬ 4 አመት የለውጡ ጅማሬ ላይ ተስፋ ከነበራቸው ሰዎች አንዱ ነበርኩኝ። የለውጥ ኃይል የሆነው ያው ከባብ እንቁላል የተፈለፈለ እንደሆነ ባውቅም አንዳንድ ጊዜ ሚራክል ሳፕን ኢን ሶሳይቲ እና ተስፋ ይኖራል በሚል ግምት ነበረኝ እና ያኔ ተስፋ በነበረኝ ጊዜ እንኳን የነበረኝ አረዳድ የኢትዮጵያ ፖለቲካ ቅድመ ዘመናዊ ፖለቲካ ነው የሚል የጸና አቋም ነው ያለኝ። ፖለቲካ ዘመናዊ ፖለቲካ የሚከወንበት ስቴጅ ላይ ያልወጣ ቅድመ ዘመናዊ ማለት በጣም በሁለት ነገሮች ይገለጻል። የቅድመ ፖለቲካ ወይም ፕሪ ሞደርን ፖለቲካል ካልቸር ፐርሰናሊቲ ካልትና ቫዮለንስን ወርሺፕ የሚያደርግ ሶሳይቲ ነው እና በፖለቲካ ስልጣኔ ተርም እንግለጸው ቢባል ከይቅርታ ጋራ ፖለቲካል ሳቬጀሪ ላይ ያለ ሶሳይቲ ነው የኛ። ካልቸራችንም ሳቬጅ ነው፣ ፖለቲካል ካልቸራችን ሳቬጅ ነው። ስለዚህ ያ ነገር ተባብሶበታል እንጂ አሁን የቀጠለ ነገር የለም። ስለዚህ there is nothing called politics ኢትዮጵያ አሁን ያለችበት የፖለቲካ ሁኔታ ፖለቲካል ሳቬጀሪ ይባል እንደሆነ የተርም አላውቅም። እኔ ግን እንደዛ ነው የምለው፣ የፖለቲካል ሳቬጀሪ ላይ ነው እና በሳቬጅ በሆነ ፖለቲክስ ውስጥ every fight is for survival። ስለዚህ ፖለቲካ የሚባል ነገር የለም ነው የምለው እኔ። ቀድሞውንም በተረጋጋው ጊዜ ለምሳሌ መሰረታዊ የሰላምና የደህንነት ጥያቄ ኢሹ ባልነበረበት የወያኔ የ27 ዓመት አገዛዝ ፖለቲካው ብሩታል የሆነ የአፓርታይድ ፖለቲክስ ነበር። ግን ቅድመ ዘመናዊ እንዳልኩ ፕሪሞደርን ነው፣ ቫዮለንስን እና ፐርሰናሊቲ ካልትን መሰረት ያደረገ ፖለቲካ ነው። አሁን ግን የወያኔ ዘመኗ እንኳን ሚኒመም ሎ ኤንድ ኦርደር ጠፍታ ኢነ ቶታል ኬኦስ ውስጥ ነው ያለ ነው እና ፕሪሞደርን ፖለቲክስ ኢን ኬኦስ። እንግዲህ በቡሃ ላይ ቆረቆር የሚለው የአማርኛ አባባል ይተካው እንደሆነ አላውቅም። በዛ ሁኔታ ውስጥ ዜዝ ነው ፖለቲክስ አሁን ለሰርቫይቫል የሚደረግ ጥረት ነው ብዬ ነው ማለት። ህግን በተመለከተም በዛው አስተያየት ነው። ኦኬ ወል እኛ ህግን በተመለከተ ስናገር አንድ አባባል ማለት እፈልጋለሁ። እኛ የአባቶቻችን ልጆች አይደለንም ፈጽሞ። ይሄ ነገር ፕሮፋውንድ የሆነ ሴንስ ኦፍ ጀስቲስ የነበረው በተለይ እኔ እንግዲህ የምስራቁን ምናምን ካልቸር አላቅም። ቤዚካሊ የኖርዙን ካልቸር ነው የማውቀው በወላጆች የትውፊት ምናምን ያለፈልኝ እና የአማራና የትግሬ የሚባለው የአቢሲኒያ ካልቸር እና በፍርድ ከሄደች በቅሎዬ፣ ያለ ፍርድ ከሄደች ዶሮዬ የሚል እኮ ፕሮፋውንድ የሆነ ሴንስ ኦፍ ጀስቲስ ያለው ህዝብ ነበረ ሰሜኑ። ዞሮ ዞሮ ወንጌልን የሚያውቅ ክርስትናን የሚያውቅ ከሆነ ፕሮፋውንድ ሴንስ ኦፍ ጀስቲስ የነበረው ነበር እና አት ሳም ፖይንት ግን እኛ የአባቶቻችን ልጆች አይደለንም አይደለም። ነፍሱን ይማረው ልበል። በድሉ ዋቅጅራ አንድ ግጥም አለ ነበረው፣ አባቴ ይሙት እንዳትለኝ አንተን ሲወልድ ነው የሞተው ይላል። ዛት እንደ ከርስ ሆኖበታል ይመስለኛል እሱ እና እንደዛ ነን እና ጠቅልዬ የኢትዮጵያን ሶሳይቲ ህግን የማያውቅ ህግን የማያከብር ልል አልፈልግም። ግን ይሄ የዘመናዊ የኢትዮጵያ ማህበረሰብ አረመኔ ማህበረሰብ ነው። ህግን አያውቅም፣ ህግን አያከብርም። ትራፊክ አለ የለም ብሎ እኮ ላይት የሚያመልጥ ህብረተሰብ እኮ ነው። ትራፊክ ላይት ማክበር ለህይወቱ ለደህንነቱ መሆኑን እያወቀ ትራፊክ ካላየው ከሌለ ሰብሮ የሚያልፍ ማህበረሰብ ነው። በጣም ጋጠወጥ ቨልጋር የሆነ አም ሶሪ ስለ በኢትዮጵያ ህዝብ በማጆሪቲው ባይሆንም በኢሊቱ እና በፖለቲካል ክላሱ ኤክስትሪምሊ ኤክስትሪምሊ ዲስአፖይንትድ የሆንኩት ምናልባት ለዲፕሬሽንም አንዱ ምክንያት ከሆኑት ብዬ ማምነው ይሄ የምሁርና ኢሊት የሚባለው የሚያሳየው ድንዛዜና መዝቀጥ ነው። እና ያ ህግን የሚያውቅ አይደለም ማጅራት መቺ ነው። በማጅራት መቺ ካልቸር ነው የሚሄደው። እግዚአብሔርን ራሱ ዲሲቭ ሊያደርግ የሚፈልግ ማህበረሰብ ነው። እና እኔ በቃ ኢትስ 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 ሳቬጅ ሶሳይቲ ነው የምለው። የሚገርም ነገር አለ።
عند ترو نقرا نستحل ندو بهبرت سبوست هجنا فتح ينبرون مردات متى ملكته ميقلت نقرا نستحل بهجام لكم يلي نبرة بهيدا توست من دو بثلا هي من قد يقلت ينبرنو بميلوني مسمع مانا تاديا بال كمل هج ينبراتشو of course يتأفى باتشو ندالو هلو قن يهج مردات ينبراتشو يعنن يبلت أسي عسالوت تاقوام سي عدرقوت سرعات سي عرقوت يهبرة سبعات تيا يبلت أسي عدرقوت تلك أسو سيش عمروت يتيب يوس من تكستان ومل لمن تاديا كهج ماوك أن ندو يتشعل ميبال هون قال له يتشعل ميبال يمكمو يكنبر يمورال أقوام أهون ودعنا فتسون ودهون أهون أنت بالكم savagery نديت لنهي تشعل لمن فسلين متأيكو تنش عود ميسات نقار أوكي لما سالي رهاب من اللي بقال لهلو نقنا زوو ميقبا نقار نو ندسو ندي تيبيا عندمو يبلتا بزوك زي سلمي عقاتم رهاب سياس تزازلنا الملكات مني رهاب انقوان نزي سوش تاربو علينا تغكل على لم لمالت سنشل على الملكتهم عصربو مانبركاكن يمناس قوت عنا قرادرقو يمي ملكت اللي تنا سافي أسافع لو مهبرت أسب نزان والت ياس جرانيا اللي كتنا يتنا يحساب كالتنا قرانيا عاند ولتنيا لترابو تنا بجملة لمي كبرو تقرأو استنبالو متاكلو استنبالو ورميو استنبالو متاعو تنبتل متلايو عقريتو كفل بيئلة لم يتفتح أو سوّج بزوم حزن ما يسمّه هو رتسم عند الرنيا يمبال دراما تاي نبر الرنيا يمبال عند تكتات دراما نبر عالو درقت ما لا يوم ما لا يوم زالي عند يتقص أبهري نبرج نانا متبال بقاك خامنا من نقر سايات سايات نات نسلين مين متجاوت نا مجرش علي تاريكو مجرش علي يتقص أبهري موتا جبلو إيه يسيل تملكت كسوشال ميديا علي تو بهيوات يعلى بقوم يعلى سو سيقتل سيراب سيدفر اندذا يعلى حزن سايسمو كاركتر موتوچ بلو ميالقسن حبرتاص من تلو علل هنا استي مجمريا انديت ودزي متان بانت ايتا انا هو يغلص كون يغلص نونم تطارسو انديت تايوال اوكي انديت ودزي جبان ياو يا ماهبرسب ادغت قطعينت يالو هيدت نو ادلا እኔ ይኸውልህ ፖለቲካንም የማህበረሰብን እሹዎችን ህግንም ስተነትን በዋነኛነት የአስተሳሰቤ ባክድሮፑ ማርክሲስት አንደርስታንዲንግ ኦፍ ሪያሊቲ ኤንድ ማርክሲስት አንደርስታንዲንግ ኦፍ ሂስትሪ ነው ሶ አይ ካን ኮል ማይሰልፍ አ ማርክሲስት ዊዝ ጎድ ልል እችላለሁ እና ህብረተሰብ ያድጋል ነገር ግን ከዛ እድገት ተጨናግፈው የሚጠፉ ህብረተሰቦች የጠፉ ማህበረሰቦች አሉ። ስለዚህ እንዴት ወደዚህ ሄደን ወደዚህ ደረሰን ለሚለው in the normal circumstances ወደ ተሻለ ነገር እኔ በአጠቃላይ የማህበረሰብ እድገት ወደ ሰላም ወደ ዲሞክራሲ ወደ ፍትህና ወደ እኩልነት የሚደረግ ነው the trajectory of history is towards freedom liberty እና ዲሞክራሲ ነው ብዬ ነው ማምነው ነገር ግን ይሄ ለዩኒቨርሳል ሂዩማኒቲ ነው እንጂ ለያንዳንዱ ስፔሲፊክ ኬዝ ይሰራል ማለት አይደለም እና ኢትዮጵያ ግስጋሴ ዮሐሊት ሆኗል ዮሐሊት አንዳንዶች የደርግን ዘመን ዮሐሊት ጉዞ መጀመሪያ አድርገው ይወስዱታል ያ አብዮቱ የሚደብራቸው በወሳኝ መልኩ ኢሃፓና የነሱ ተረፈ ኢሃፓ የሚባሉት ናቸው ደርግን ደደብለው ንቀውት አውትስማርት አድርጎ ዱቄት ስላረጋቸው ምንም ክሬዲት ሊሰጡታል አይፈልጉም እኔ በደርግ ዘመን ወይም የካቲት 66 አብዮት በኢትዮጵያ ታሪክ ውስጥ ሊፕ ፎርዋርድ ነው ብዬ ነው ማምነው ግን at some point መጋደሉ ምናምኑ ዲክቴተርሺፑ እየበዛ ሲሄድ ዲጀነሬት ማደረግ ጀመረ ነገር ግን ከዚህ በፊትም እንደተናገርኩት የኢትዮጵያ በህግ በስነ ምግባር በፖለቲካ በማህበራዊ ህይወት የኋልዮሽ ጉዟችን የተጀመረው ወያኔ መራሹ የዘውጌ ስርዓት የኢትዮጵያን መንበረ ስልጣን ከተቆጣጠረ ጀምሮ ላለፉት 30 ምናምን አመታት ነው ዮሐሊት የገሰገሰ ነው በጣም ውድቀት በሚባል ደረጃ የዘቀጠ ነው ከዛ ጊዜ ጀምሮ ነው ያ ደግሞ ይሄ የወያኔ ስርዓት መተከል አናሳዎቹ በብረት መተው ጠመንጃ ያዙ ምናምን የሚለው አይደለም ይዘው የመጡት ቫልዩ ነው እኔ አንድ ጊዜ ተናግሬያለሁ የትግራይን ህዝብ ከመሰለ እጅግ በታሪኩ የኮራ የዚች የታሪካዊት ኢትዮጵያ ዋና መሰረት የሆነ በፈሪሃ እግዚአብሔር ብትል
በስርዓት ብትል በቋንቋ በሙዚቃ ብትል እንደዛ የረቀቀና ምናልባትም በገዥነት በገዥነት ከአማራ ጋራ ሊወቀስ ቢዛቪ ዘ ሳውዝ ኤንድ ኦሮሞስ ማለት ነው ሊወቀስ የሚገባውን ህብረተሰብ ልክ እንደ አናሳዎቹ ተጨቋኝና አልቃሽ በሆነ ብሔርተኝነት መጥቶ ወያኔ ያገሪቱን እሴቶች አፈር ላፈር እየጎተተ ክብሩ በነው ክብሩ ክብራቸው በነውራቸው ይላል መጽሐፍ ቅዱስ ወያኔ ማለት ክብሩ በነውሩ የሆነ ስርዓት ነበር አንደር መለዚህ ነው በተለይ ስለዚህ ያ ነው የኋልዮሽ ጉዟችንን አፋጥኖ እዚህ አዘቅትና አሮንቃውስ የከተተን ባለፉት 4 አመታት ደግሞ ይሄ የኋልዮሽ ጉዞ በብርሃን ፍጥነት ነው የተከናወነው እና ቶታሊ እኔ ህልውናችን ያዘጋኛል የበሰበሰ ማህበረሰብ መሆን ይሻላል አንድ ነገር ነው እሱ በስብሶም መቆም የማይቻልበትና ቶታል ዲስኢንተግሬሽን እንዳይኖር እኔ በጣም ከፍተኛ ስጋት አለኝ ስለዚህ ምክንያቱ ይሄ ነው አጠቃላይ እሱ ጋር እንደው የኔ ጥያቄ እንግዲህ ለዘመናት ኑሩ ለአንተም ታሪካዊቷን ኢትዮጵያ በተመለከተ ያለን ሐሳብ በተለያየ ጊዜ ስትገልጥ አይቻለሁ እና ሰው ለዚህን ያህል ጊዜ ኖረ እና በዚህም ምክንያት ህብረተሰቡ ውስጥ የሃይማኖት ተቋማት ውስጥም ሊሆን ይችላል የፖለቲክ ኢንተለጀንሻው ማጠቃላይ እና በሌሎች መንገዶች ይሄን ያህል ሁሉ ጊዜ አግኝቶ ይሄን ሁሉ ጊዜ ኖሮ ስር የሰደደ ከነበረ ከሩቅ ክፍለ ዘመን ጥቂት የበለጠ ስርዓት ሂደት በዚህ ልክ እንዴት ሊያፈራረሰው ቻለ የሚል ጥያቄ አለ። ሁለተኛ ኢንተረስቲንግ ኳስቲን ቴዲ አይ አንዳንድ ጥያቄዎች ብጠይቀኝ ይሻለኛል በነጠላ በነጠላ እሺ እሺ ቀጥል ቀጥል ይቅርታ ልክ ነው የኛ እንደ ኢትዮጵያ ታሪካዊቷ ኢትዮጵያ የሀገረ መንግስት ታሪኳ በሺህ አመታት የሚለካ ነው ታውቀዋለህ አንተ ያኔ ያክል ዘመን ኢንትረንችድ የሆነ ሲቪላይዜሽን እና ቫልዩስ እንዴት በሩብ ምዕተ አመት ውስጥ ሊፈርስና እዚህ ደረጃ ልንደርስ ቻልን የሚለው አይ ቲንክ እኔ ብዙም የሚጠፋ አይመስለኝም ቴዲ ለመስራት የአክሱም ሐውልትን ላሊበላን ለመስራት ስንት ዘመን ነው የፈጀው? ለማፍረስ እኮ ኢንጀስት ዴይት አፈርሰዋል አይደለም እንዴ? ማፍረስ በጣም ቀላል ነው። ሁለተኛ የማፍረሱ ሂደት ሙሉ መንግስታዊ ስልጣንን መላ የሀገር ሀብትን ኢንቨስት ተደርጎ የተሰራ ስራ ነው። ኢትዮጵያን ታሪካዊቷን ኢትዮጵያን የማፍረስ ስራ በቶታል ኮሚትመንት በሀገሩ ሀብትና ወረት በሀገሩ እውቀት ጭምር ነው የተዘመተበት። እንደውም በነዛ ሁሉ ሺህ አመታት የጠነከረ በመሆኑ ነው እስካሁንም ሰርቫይቭ ያደረግነው በትርፍራፊው እንጂ it takes just a day to destroy a nation የሺህ አመታት ስራ እኮ በአንድ ቀን ይፈርሳል ማፍረስ is a very easy job እንኳንስ መላ መንግስታዊ ሪሶርስና አቅም ኢንቨስት ተደርጎበት ቀርቶ እና እኔ ምለ አይ ቲንክ ቴዲ ራሱ ፖይንቱን የምታገኘው ይመስለኝ ሌሎች ህብረተሰቦች እንዲህ አይነት ፈተና በሚገጥማቸው ጊዜ ራሳቸውን ማረሚያ መንገድ ያበጃሉ እናሁን ባልከኝ መንገድ ይቅርታ ቴዲ ኢንተርጀክት ላድርግ እሺ መንግስት የሚገዛውን አገር ማፍረስ አላማው አድርጎ የገዛበት አገር መኖሩ ነው ያላውቅም ከኢትዮጵያ ውጪ ያንኑ አስተሳሰብ ይዘው ያንኑ አመለካከት ይዘው ኢትዮጵያ ውስጥ እንደ ህገ መንግስት የተቀመጠውን አስተሳሰብ ይዘው መጨረሻ ላይ ወደ ማፍረስ ይሄዱ አገራትን እናውቃለን አረ እና ለማለት እየፈለኩ ያለሁት ምንድን ነው የሙሉ የልሂቃኑ ተሳትፎ ወይም ቢያንስ ሙሉ እንኳን ባይሆን የአብዛኛው የልሂቃኑ ተሳትፎ ባይኖርበት ይሄ ነገር አሁን ባልከውን ፍጥነት እንዴት የተሳካ ሊሆን ይችላል የሚል ጥያቄ ስላለኝ ነው። ግን እንደው ይሄን ኮስ ላለው አይ አም ሚሲንግ ሳም ፖይንትስ ዴይ እሺ አሁን ይሰማል አሁን እሺ ቀደም ካልከው ነገር ልነሳና የደርግ ማለት አብዮቱ ጊዜ በኢትዮጵያ ውስጥ አንድ የወደፊት አመርታ ነው በያስባለው የሚል ሐሳብ ያነሳ መስሎኛል ሚስኮት ያረኩ አይደለም ማለት ደረጃ አለ ይሰማል ደረጃ ሃሎ እዚሁን አሁን ይሰማል መሰለኝ ደረጀ አዎ በደ ይሰማኛል ሪላቲቭሊ ቤተር ነው አሁን እሺ እሺ እያልኩ የነበረው ምንድነው የአብዮቱ ጊዜ
ለኢትዮጵያ አንድ ወደፊት እምርታ ነው የሚል እምነት እንዳለህ ገልጸሃል። ሚስኮት ያረከው አይደለም አይደል? አዎ you are quoting me right. እሺ አሁን የኔ ጥያቄ አሁን ያ ወደፊት እርምጃ ነው ያልከው አብዮት ዋና መሰረቱ የሚመስለኝ ታሪካዊቷ ኢትዮጵያ የሚላትን ክዶ አብዮታዊት ኢትዮጵያ የምትባልን አዲስ ኢትዮጵያ ሊሰራ የሞከረ ነው። ያንንም በተግባር ደግሞ አድርጎ ያስተዳደር ነው አቀርባለው ከዛ ፊት የነበረውን ዘውድ አንተን አድርጎ ቤተክርስቲያንን እና አጠቃላይ ሃይማኖትን ተቃውሞ የመሬት ስሪቱን አፍርሶ እንደገና ሊሰራ ሞክሮ የንብረት የባለቤትነት ነገር እና ከዛ በኢትዮጵያም ውስጥ ያው እንዳየኸው የ60ዎቹና የሌሎች ፖለቲካ ውስጥ ያሉ ኃይላትን መገዳደል ጨምርበትና አሁን አንተ ያንን ዘመን በታሪካዊቷ ኢትዮጵያ አውድ ወደፊት እምርታ ነበር ለትል የሚያስችልህ ነገር ሆኖ እንዴት ሊገኝ ይችላል የሚል ጥያቄ አለ። እሺ እሺ ፈዲ አሁን አየ ኢምፖርታንት ተርም ቱ ዲፋይን ታሪካዊቷ ኢትዮጵያ ማለት ምን ማለት ነው? ታሪካዊቷ ኢትዮጵያ የዘውድ አገዛዝ ብለህ ምትረዳው ከሆነ አይ ኮምፕሊትሊ ዲስአግሪ። አገር አገዛዝ አይደለም እኔ ለምሳሌ ሃይማኖት ወሳኝ ሆነ የህብረተሰብ መስተዳደር አይደለም። ሃይማኖትስ ቢሆን ኦኬ ሃይማኖትስ ቢሆን አብዮት ኢትስ ሬቮሉሽን ነው። ሬቮሉሽኑ ኤቲስት ሶሻሊስት እና የኮሙኒስት አብዮት ስለነበረ ልክ በራሽያም በሌሎች ኮሙኒስት ሀገሮች እንደነበረው ሃይማኖት ጥጓን እንድትይዝ ተደረጋለ። ለሷ አደርግ ዲድ መሬትን መቀማቱ በጣም በጣም አፕሮፕሪየት ነው፣ ተገቢ ነው፣ እምርታ ነው። ለአንዱ የለውጡ በኢትዮጵያ ታሪክ ውስጥ በታሪካዊቷ ኢትዮጵያ ታሪክ ውስጥ ኢትስ አ ሊፕ ፎርዋርድ ነው የምል መሬት ላራሹ ነው። ይሄ ኢትስ አ የበሰበሰ ፊውዳላዊ ስርዓት መገርሰሱ ለኢትዮጵያ ኢትወዘ ሊፕ ፎርዋርድ እና እኔ አብዮትን ክሪቲሳይዝ አላደረግም። አብዮት ኢዝ ዘ ቤስት ቲንግ ዳት ሃፕንድ ቱ ዚስ ካንትሪ። በኋላ የመጣው ደም መፋሰሱ ምናምኑ እንዳለ ሆኖ እኛ ብቻ አይደል ፈረንሳይ የፈረንሳይ አብዮት አይደለም እንዴ ከነበረ ኢትዮጵያ ሀሳብ የቤተ ክርስቲያንን ኦሪታዊ አገዛዝ ገርስሶ ጥሎ ለኢንላይትመንት እና ለስልጣኔ በር የከፈተው የፍሬንች ሬቮሉሽንን በዚህ ደረጃ ታሪካዊቷን ፈረንሳይ አበላሽ ልትል ትችላለህ እንዴ? ቴዲ ዌል ከፍተኛ ለውጥ አምጥቷል። የነገር ግን የፈረንሳይን ዳውንሳይድ አለው፣ ዲናይም አላረገው ዳውንሳይድ አለው፣ ብለድ ሼድ አለ ምናምን አለ። ግን ኢቭን መጽሐፍ ቅዱስ እኮ ያለ ደም ስርየት የለም ይላል። ትቀልዳለህ እንዴ? ሬቮሉሽን ያለ ግን ከዛ በፊት አብዮት ሆኖ ምልክ ያ አብዮት የኢትዮጵያ የምንላቸው ስልጣኔዎች የተንጠለጠሉባቸው የእውቀትን ማዕከላት በሙሉ ኔጌት አድርጎ የሚጀምር አይደለም ወይ ነው ማለት። አሁን ቀደም ስትጠቅስ ለምሳሌ የተከለከለ ዜማን ቀለምን እውቀትንና የመሳሰሉትን የኢትዮጵያን እውቀት መደበኛ ትምህርት ቤቶች ከመኖራቸው በፊት ለረጅም ጊዜ እውቀት ማሰራጫ፣ እውቀት መስጫ፣ እውቀት ማስተላለፊያ ሆኖ የሚያገለግልን ቤተክርስቲያን ምንም እርባና እንደሌለው ነው አውጥቶ ይጣሉ። ያ ከታሪካዊ ኢትዮጵያ ላይ ትልቅ እሴት የቀነሰ ይቅርታ I have a question እሺ I have a question ቴዲ ጥያቄ ለክላሪቲ ኢንተርጀክት እንዳረግ ፈቀድልኝ። እሺ እሺ ምንም ቤተክርስቲያንን ምን አደረጋት? ትርፍ ቤት ነበራት ወረሳት፣ ደግ አረገ። የዳ ቤት ተወርሶ ቤተክርስቲያን ማትወረስለት አሁን ይያከራዩ አይደለም እንዴ? ለቡቲክና ለምናምን ትንሽ ቢቆይኮ ቤተ መቅደሱን ራሱ ለዳንስ ቤት ያከራያሉ እነዚህ ሰዎች። ባስተሳሰብ ደረጃ ነው ኮልድ ሪሊጂየስ ኢንስቲትዩት ነው። ግን የእውቀት ማዕከላቱን መጠበቅ አይቻልም ነበር ወይ ነው? ቆም አላፈረሰም። ይቅርታ የእውቀት ማዕከላቱን አላፈረሰም። ቅኔ ትምህርት ቤቶችን፣ አብነት ትምህርት ቤቶችን አላፈረሰም። ትርፍ ቤት ነው የወረሰው። ቤተክርስቲያን ነጋዴ ልትሆን አይጠበቅባትም። ነጋዴ አሁን ይሁን ሬጉሌት መደረጋ ነበር ማለት። ሌት ሚ ቴል ዩ ማይ ቴክ ቴዲ ሌት ሚ ቴል ዩ ማይ ቴክ እሺ አብዮቱ ታሪካዊት ኢትዮጵያን ከፊውዳል ቀንበር አላቀቃትና አይስ ተሳክቶለታል አልተሳካለትም ዲቤት ልናደርግ እንችላለን። ኢትዮጵያና ኢትዮጵያዊነትን እንደ ድርግና እንደ አብዮቱ ግሎሪፋይ ያደረገ መንግስት እኔ በታሪክ አይቻላቅ። እኔ ቴዎድሮስ ወዝ ብሮት አፕ ከአመድ ቴዎድሮስን ግሎሪፋይ ያደረገው ምን መንግስቱ ኃይለ ማርያም ራሱ ቴዎድሮስን ኤሙሌት አድርጋለው እያለ እስኪናገር ድረስ ነው። ለኢትዮጵያ አንድነት ከፍተኛ ዋጋ የከፈለውን ሰው ወይም አን አይኮን ኦፍ ኢትዮጵያን ዩኒቲ የሚባለውን ቴዎድሮስን ግሎሪፋይ ያደረገ ምልት አብዮት ሁሉን ነገር ይቀይራል፣ ተርሞቹን ይቀይራል። አብዮቱ ቋንቋ ተቀይሯል። እሳቤው ምን ነበር? የኢትዮጵያ ብሔር ኢትዮጵያ ከዛ በፊት የብሔሮች እስር ቤት ነበረች የሚል አይደል እንዴ? እሱን የነዋለልኝ ነው ደርግ አላለም ይሄንን
እሱ የኢሃፓ የነኔ የሶን የነዚህ የልቅምቃሚዎቹ እንትን ነው አብዮታዊት ኢትዮጵያ ወይ ሞት ነው ያለው ደርግ ያንን የሚጋራው ይኸውልህ አብዮታዊት ኢትዮጵያ መገለጫው ምንድን ነበር የአብዮታዊቷ ኢትዮጵያ ዋና መገለጫ ምንድን ነበር እንደውም እንደሱ ከመናደርግ በአንተ ታሪካዊቷ ኢትዮጵያ ማለት ምንድናት የሚለውን መበየን የሚሻለን ይመስለኛል አዎ ኦኬ እኔ ለኔ ታሪካዊቷ ኢትዮጵያ ከማንኛውም አይነት አገዛዝ ያልተገናኘች ናት it doesn't refer to the government or the state structure እኔ የፊውዳሊዝም በጣም ዋነኛ ተቃዋሚ ነኝ ወይ ወደ ሰፈኔ ፊውዳሊዝም መገለጫ ዲፋይን አርግልን እሱ ወዳል ሆኖ ከመሄድ በፊት ታሪካዊቷ ኢትዮጵያ ምንድናት ላንተ የሚለውን ዲፋይን እናርግና ከዛ እንቀጥል ታሪካዊቷ ኢትዮጵያ የምልህ ከብዙ ሺህ ዓመታት በፊት መንግስት መሆን የቻለች ስለዚህ መንግስትነት አንድ መገለጫ ነው ማለት ነው አዎ መንግስትነት ስለዚህ ታዲያ መንግስትን ማስወጣት አትችልም ከዛው ውስጥ እንደዛ ካልክ ከብየና መንግስትን ማስወጣት አትችልም ማለት እኮ አልተሰማኝም ቴዲ እንትና ያስተዳደር መንግስትን ከይተ ታሪካዊቷ ኢትዮጵያ ብየና ማስወጣት አትችልም ማለት ነው መንግስትነትን ከተቀስክ መንግስት ስለህ ያው አማርኛችን ስለሚያስቸግር ነው I'm not speaking about government state ሀገረ መንግስት ኦኬ ሀገረ መንግስት ሆኖ መቆየት ነው government ማለት በየ 15 ቀኑ በኩዴታ የጣሊያን መንግስት 60 ጊዜ አይደለም እንዴ ተቀያየረው The state of Italy has always remained ሀገረ መንግስት በሚለው ይታረም ያው የአማርኛ ችግር ነው እንግሊዘኛው ምንድነው መገለጫቸው መገለጫው ምንድነው የሀገረ መንግስት መገለጫዎቹ እንዴት ከሰራው stable continuous የሆነ state within a defined and well protected territory ዳር ድንበሩን አስከብሮ በሌላ ባሪያ ሳይሆን ኢንተርናል ኮንትሮሉን በደንብ አድርጎ በዛ ውስጥ ካልቸሩን ላንጉጁን ፍሎሪሽ የሚያደርግ ኢኮኖሚውን እርሻውን ምኑን የሚያሳድግ ማለት ነው የተከበረ ቤት ያለው ህዝብ ማለት ነው አገረ መንግስትነት ማለት ስለዚህ ራሱ እንዴት ይከሰታል መንግስቱ ፊውዳል ሊሆን ይችላል አብሶሉት ሞናርኪ ሊሆን ይችላል ኮሙኒስት ሊሆን ይችላል እንደው ያኔ ደግሞ የአፓርታይድ መንግስት ሊሆን ይችላል እንዳሁኑ ደግሞ ስም የሌለው ቅጣም ባሮ የጠፋበት የግርግር ቡድን ሊሆን ይችላል ዘ ስቴት ኦፍ ኢትዮጵያ ሪሜይንስ ኢንታክት ሊጠፋ ይችላል ስቴቱ ስለዚህ ታሪካዊቷ ኢትዮጵያ ስልህ ረጅም የሀገረ መንግስትነት ታሪክ ያላት በዚህ የሀገረ መንግስትነት ታሪኳ ሉዓላዊ ግዛቶቿን ማስጠበቅ የቻለች በዛ ውስጥ ህዝቦቿን ኢንተርናሊ ማስተዳደር የቻለች ከዛ ደግሞ ካልቸሯን ላንጉጇን ሃይማኖቷን ፍሎሪሽ ማድረግ ሜንቴን ማድረግ የቻለች ታሪካዊት ሀገር ማለት እቺ ናት ለኔ እንጂ ፓርቲኩላር ጋቨርንመንት መጪና ያጁ ጋቨርንመንት ከሀገረ መንግስቱ ጋር ምንም ግንኙነት የለውም ታሪካዊቷ ኢትዮጵያ ስንል ቋንቋው ጠበቡ ወይም ታሪክ ሃይማኖት ታሪክ ድንበር ማዕከላዊ መንግስት እሱ ነው ማለት ታሪክ ሃይማኖት ማዕከላዊ መንግስት ዳር ድንበር የመሳሰሉ መሰረታዊ ነገሮችን ስናነሳ ለመጨረሻ ጊዜ ነው በዚህ ጉዳይ ላይ ያለኝ ጥያቄ ወደ ሌላ ነገር ሻገራለሁ እዚህ ውስጥ ተጠቅሰልኝ ሃይማኖት ዳር ድንበር ታሪክና ከዛ ጋር የተገናኙ ያንን የሚገልጡ ራስን መድረኪያ ጥበብ ሊሆን ይችላል ሌሎች መንገዶችን እዛ ውስጥ እናይ ከሆነ ሃይማኖት ቁልፍ ነገር ሆኖ ሳለ ሃይማኔ ምልህ ፓትሪያርክስ ከመግደል ይሄደ ነው እኮ ደርግ አይደለም እንዴ የህብረተሰብ ውስጥ ቴዲ አንድ ነገር ሰጀስት ላድርግ ስላቢዮቱ ዘ ጉድ ኤንድ ባድ ኦፍ ዘ ሪቮሉሽን እንድንወያይ አይ አይደለም የመጨረሻ ጥያቄ ነው ብያለሁ ለዛ ነው አጭር አስተያየት ሰጥበትና ሃይማኖት ፓትሪያርኩን ገሏቸዋል አቡነ ቴዎፍሎስን ገሏቸዋል and I have a reading ጀርመን እየሄዱ ለኦነግ እንትኖች መልእክት ያስተላልፉ እንደነበረ ተደርሶበት እንደተገደሉ አንብቤያለሁ እሺ እሺ እንደዚህ አንብቤያለሁ ይሄንን ኦሮሞ ናቸው ሰውየው አቡነ ቴዎፍሎስ የዛሬዎቹን ጳጳሳት ሳያቸው ከካድሬ ያስከነዳሉ አይደለም እንዴ ስለዚህ ምን እንደዛ ብሏል በነገራችን ላይ ያነበርክሱ ደርግ ያነበርክሱ እኔ በሪዲንግ አገኘው ክስ እኮ ፎርማል ክስ አቅርቧል እንዴ ደርግ ገሎ የፍየል ጠጤ ብሎ ይነግራል ግን ያለ ሪዝን አይገለም ደርግ በጳጳሱን ከገደለ ቄሶቹን በሙሉ እንደ ቴድሮስ ጥምጣምን ፍታና ይድ ስራ ገባ ብሎ በጎራሬ ማባረር ይችል ነበር እኮ ደርግ ወግራችን ላይ ጀሶይ ነው ወደ እኔ ዳርግም ሆነቲ ቴዎድሮስ ለኔ የኢትዮጵያዊነት ወይ ታሪካዊ ኢትዮጵያ ክፉ መገለጫዎች ናቸው ብዬ ነው ማስበው ጀስት ፎር ዘ ሪካርድ ነው እዚህ ላይ ብዙ አንቆይም ጥሩ ጥሩ መገለጫም አላቸው አይ አም ኖት ሳኒታይዚንግ ዘም ሴንት ያረኳቸው አይደለም this is not we are talking about the community of human beings not the community of angels even angels ተሳስተው
وان سربو تترغو تبارو عال تاقال لا ادلم اندي وي شود هاف سام عند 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 ጥያቄ ላንሳ ወደ ወደ ሌላ ነገር ሲሻገር ነጻነትን ከነጻነት በነጻነት በኢትዮጵያ ስነልቦና ውስጥ በጣም ተደጋግሞ ጥቅም ላይ የሚወልቃል ሆኖ አያውለውና እሱን በተመለከተ በታወራ ኢንደስትሪ ላይ ያለ ያ ነጻነት ከምንድነው መረዳታችንን በተመለከተ ያለ ሐሳብ ምንድነው ከወራሪ ነጻ ሆንኩ ብሎ መደሰትና ባገዛዝ ከሰው በታች ወድቆ ለመረገጥ ራስን የመዳረግ ነገር አንድ ቤት ውስጥ እንዴት ነው የሚያድሩት? ኦኬ በጣም በጣም ደስ የሚል ጥያቄ ነው ያነሳው ቴዲ። በተለይ በዚህ ወቅት እጅግ በጣም ኢምፖርታንት ጥያቄ ነው። ነጻነት በኢትዮጵያ ሳይኪ ሁለት ገጽ ነው ያለው። ፕሮባብሊ በሌሎችም እንደዛው ይሆን ይሆናል። ስለሌሎች ሀገሮች ስላላሰብኩኝ ነው። በኢትዮጵያ አይምሮ ነጻነት ሁለት ገጽ አለው። አንደኛው ከውጭ ወራሪ መጠበቅ at any cost ባዕድን የማባረር ስለዚህ ከኤክስተርናል ሰብጁጌሽን ነጻ መሆን ነው አንዱ የነጻነት ትርጉም። በዚህ አንጻር አይ ቲንክ ኢትዮጵያ በጣም በጣም ኢምፔካብል ሪከርድ ያላት ሀገር ናት። ዛትስ ዋይ ዊ አር ሶ ፕራውድሊ ኮኛ በቅኛል ተገዛን ምናምን ይያልን እንፎክራለን አይደል? ኢትስ ትሩ በርግጥ አባቶቻችን ናቸው እንጂ እኛ ብንሆን ኖሮ ለምንን ነው እናስገባው እንኳን ተዋግተልና አባረር። ስለዚህ እሱ የነጻነት እንትን አለ። በዛ አንጻር ኢትዮጵያ ፕሮባብሊ ለአፍሪካም ኩራት የሆነች ሀገር ናት። ዚ አዘር ሳይድ ኦፍ ነጻነት ደግሞ ፐርሰናል ዲግኒቲ ነው የሚመለከተው። ይሄ ኮሌክቲቭ ነው፣ ኮሌክቲቭ ነጻነት ነው። ነገር ግን ኢንዲቪጁዋል ፍሪደም የሚባለውን በተመለከተ ደግሞ ቅድም ነግሬ ያለው ፕሪ ሞደርን ፖለቲካል ካልቸር ውስጥ ነው ያለ ነው when it comes to domestic affairs በቤታችን ጉዳይ ወደ የውጭ ጣላት ሲመጣ ነብርነን እንደ ህዝብ ኢንተርናል ከመንግስት ጋር ባለን ውስጣዊ መስተጋብር ድመትነት ይበዛብናል። it's a pre-modern political culture ያለው ፎርስን ወርሺፕ የሚያደርግ ፖሊስ እኮ ሌባ ተይዞ ዱላ ጥያቃ የሚል ማህበረሰብ እኮ ነው። alien totally alien to the sense of individual freedom ስለሚባለው ነገር መንግስትን እንደ አምላክ እኔ አንድ ጓደኛዬ የነገረኝ ቢህል አለ የቦረና ልጅ ነው ስሙን በጠቅሰው የሚደብረው አይመስለኝም። ዶክተር መለሰ ዳምጤ ይባላል ወዳጄ ነው። በጣም ሴንስ ኦፍ ሂውመሩን ኢንጆይ ማደርገውና በቦረና መንግስትን በጣም ትረስት ከማረጋቸው የተነሳ መንግስት የቆረጠው እጅ ጌጥ ነው ይላሉ የሚባል ቢህል አለ። ሰማይ ተረስ ንጉስ አይከሰስ የሚል እንትን ነው። ስለዚህ ኢንተርናል ፍሪደም የሚባለው ዊ ዶንት ኢቭን ኖው ኢት እንደ ማህበረሰብ internally absolutely slave mindset ያለን ወደ ውጭ ለሚመጣው ግን ደግሞ የማንደፈር it's an oxymoron አኖ ማለት ነው እኔ ሳይው ግን ዞሮ ዞሮ territoriality primitiveነት ነው ባንድ በኩ ምክንያቱም ለቴሪቶሪያችን we fight with tooth and nail ጣሊያንንም ያክል ይሄ ሀገር በጉራዴና በጥቂት ጠመንጃ ማባረሩ እኮ ዓለምን ያስደንቀው ለዚህ እኮ ነው we are tenacious in defending our freedom from external aggression በውስጥ ግን ፕሪሞደርን ሶሳይቲ ስለሆነ የማይረግጠን መንግስት አይመስለንም እንደ ህዝብ። that's why we create our own tormentors እንደው ይሄንን ማለት ጥሩ በጣም ጥሩ ነገሮች ላይ ያነሳው ግን እንትኑ ይሄ ከውጭ ራስን መከላከልን በተመለከተ ራሱ ያለው ሪከርድ የሚጠየቅባቸው ብዙ ሊትሬቸሮች አሉ እንደምታውቀው እና አሁን ጣሊያንን በተመለከተ የተጻፉ የተለያዩ ነገሮች ሳይ በጣም ከምንገምተውና ከምናስበው በላይ ከፍተኛ ቁጥር ያለው ሰው ለጣሊያን ለማደር ፈቃደኛ ነው። that's quite obvious you know ለኔ ምነግርሽ nation building you know in the process of nation building you glorify the good that's how ምለ ጋሪባልዲ ጣሊያን ተንቆለጳጳስ አላደረ ማውቅ ነው ፈረንሳይ just 1 minute እሺ ጋሪባልዲን አንቆለጳጳሱታል ጣሊያኖች the father of italian unity አይደል? ቢስማርክን ጀርመኖች አንቆለጳጳሱታል። you only hear the good side that's how you build nations በናሬሽን ነው አገር የሚገነባው እንጂ በዙ በእግዚአብሔር ነው ሲጠና well in a way ጥናት እኮ purpose አለው history for its own sake አይጠናም። you construct history ይሄው አሁን ዘውገኞቹ እንዴት ሪፐብሊክ እንደነበሩ እንዴት ዴሞክራሲያዊ ገዳም የሚባል የዴሞክራሲ ከግሪክ የቀደመ ዴሞክራሲ እንዴት እንደነበራቸው ሚኒሊክ የተባለው ዳቢሎስ ፕሪሚቲቭ ዳቢሎስ መጥቶ እንዴት እንዳጠፋባቸው ይተርኩ የለ እንዴ?
go on for 50 years, this becomes solid history. እሱ ያንዳልከው ነው ቅድ ለፖለቲካና እነሱ ለሚያስቡት አገረ መንግስትም በለው ሪፐብሊክም በለው ወደፊት ለሚሰራ መደላደል ያስቀምጡ እንደሆነ ግልጽ ነው ግን የታሪክ ጥናት እንደ ዲሲፕሊን ጥናት ለመሻል የሚደረግ ነው የምትሻለው ደግሞ እነቱን ስታውቅ ነው በሚል መንደሻ ነው ያነሳው ግን ዛሬ ላይ ያ ያልከውስ ከውጪ የሚመጣን ጥቃት በተመለከተ መቆጣት ታይዋለሁ ወይ አይ ቲንክ ኢት ኢኮን ግልጽ ይመስላል ቀድም ነገርኩ ዛሬ ኢዝ አ ኮምፕሊትሊ ዲፈረንት ወርልድ በሶማሌ ግዜ የካራማራን ጦርነት አትመለከተም እንዴ መንግስቱ ኃይለ ማርያም ወጣና እናት ሀገር ተደፍራለች ምናምን ምናምን ኑን ዋጋ አለ ኑ ተሰብስቦ አለ እንዴ ታሪኩን አንብበው ከሆነ በቃ ሞልቷል ተመለሱ ሲባሉ የሚያለቁ ሰዎች እኮ ነበሩ የጎንደር የምን ገበሬ ሞፈር ቀንበሩን እየሰቀለ አይደለም እንዴ ነቅሎ ይወጣው ይሄ እኮ የመቶ አመት ታሪክ አይደለም ሶን ሊ 45 አመት በፊት የነበረ እኮ ነው ነገር ግን ይሄንን ሪች የሆነ አገርን ዲፔንድ የማረክ ኢቭን በውስጣዊ አገዛዝ በባርነት ቀንበር የጎበጠው ኢትዮጵያዊ አገር ተወረረች ሲባል ተንደርድሮ ነው የሚሄደው እኔ አንድ ስቶሪ ልንገርህ ልጆኜ አባቴ ሪታየር አድርጎ ነበር ወታደር ነበርና የቀድሞ ወታደር 50 ለቃ ነበር እና በጣም አመራር ስለጠፋ ደርግ ተጣራ ጦርታ ይወጣችሁ ባካችሁ ነው ናምን ሲል እኔ ትንሽ ልጅ ነኝና ፋዘር ሄደ በቃ ሻንጣ ምናምን ተደርጎ ሄደ እኔ ደግሞ እናቴ ብትቆጣው የሚመለስ ስለመሰለኝ እንዴ እማ ሄደልሽ እኮ አልኳት ለብዙ አመት መሳቂያ ሆንኩኝ እኔ በቃ ሄደልሽ እኮ አለ ደረጀ እየተባለ ግን እግዚአብሔር አትርፎት በሶማሊያ ውጊያ ጓደኞቹ ሞቶ ምናምን ተመልሶ መጣ that was the country we were እኮ አሁን እኮ ምልክ አዲስ አበባ እኮ አዳማ መሄድ እኮ አይቻልም ታውቃለህ ይኸውልህ ህዝብ Gaza, there is, Palestinians have a better mobility in Gaza than we Ethiopians have mobility in Ethiopia. Bagarachin kallan mobility, Gaza yallu Palestinians. Pasachon yasayu yalfalu. Kazababa soni taustano. Na zari na taddebal kaula maalatno. Zari is... Ay, zari tullu. Lezalu gwele sab. Zari, zari in betabalak katasalona. Nabbera. Gen over the years, eon bihon, yelala. Maknayatum agar maalat mindinno. እኔ ማልኖርባት ሀገር አሁን ዛሬ እኔ ከአንድ ከተማ ወደ አንድ ከተማ ማልሄድበት በቋንቋዬ በምን የፕሮፋይል በሚደረግበት ሀገር ኢትዮጵያ ተወረረች ቢባል እኔ ቸብም ይለኝ ይመስላል እንዴ ሀገር ማለት ኑሮ ነው ተራራ ወንዙ ምናምኑ ብቻ አይደለም እንዴ ፈረንጅ ሀገር በስደት እኮ ሰዎች ዲሰንት ላይፍ አላቸው በስደት ለሄድኩበት ሀገር መዋጋት አይሻልም እንዴ ቁርባን አይደል ፍቅር አይደለ ፕራክቲካል ላይፍ ነው ዱ አይ ሃቭ አ ላይፍ ልጆች የሚያድጉበት ሀገር ነው እንዴ የነ ዮሐንስን ምናምን ጥሪ ስማቆ ምሽትህን የሚደፍር ልጆችህን ምናምን በላይፍ መጣብስ ይባል ነው ሰው ነው መንግስት ምሽትህን የሚደፍር ከሆነ እኔ ምን አገር አለኝና ለማን ነው መዋጋው አየ አገር የሚለው ዝም ብሎ አብስትራክት አይዲያ አይደለም ላይፍ ነው ስለዚህ አገዛዞቹ በህዝቡ ላይ የግፍ በረዶ ያወረዱበት ለሄዱ ቁጥር አገር እየፈረሰ ነው in the hearts and minds of the people suffering under dictatorship አገር ይፈርሳል ታልቃለች ሀገር በአሁኑ ወቅት በፖለቲካውም ሆነ በመገናኛ ብዙሃን ላይ በሚዲያው ላይ በአማራ ብሔረተኝነት ስም የሚጠራ ወይ ራሱ እንደዛ ብሎ የሚገልጽ ጎራ በጣም ጎላ ያለ ድምጽ አለው እና ባንተ እይታ እንደው ስለ አማራ ብሔረተኝነት ህልውና ስለ ጥያቄዎቹና ግቦቹ ስለ ተዋጽኦ ጥራትና አካሄድ አጠቃላይ ያለhatay ምንድነ ምን ታያለህ ለከራስ ጋር ምን ትነጋገራለህ ያማራ ብሔርተኝነት ዋና ገባችን ነው መገለጫችን ነው ያሉ የፖለቲካ ድርጅቶች መገለጫ ሲያወጡ ኮንቨርሴሽን ሲያደርጉ አቋም ሲወስዱ ምንድነ ከራስ ጋር ምትነጋገረው ምንድነ ያለhatay በጥቅል ከዚህ ጋር በተገናኘ እስቲ ግዜ ወስደ ይደጋገር የዚህ ጥያቄ ፕሪቪው በቅርቡ በነበረኝ ውይይት ላይ አይተዋል ያ በአጠቃላይ ብሔርተኝነት ማለት ሰው ዘ ራሽናል ፓርት ኦፍ ሂዝ ማይንድ ኦር ሄር ማይንድ አውጥቶ ጥሎ በኢሞሽንና በሾቪኒስቲክ አሮጋንስ መመራት ማለት ነው። ብሔርተኝነት ማለት አይምሮን ቁጭ አርጎ በስሜት መነዳት ማለት ነው። ኢን ዘ ማጆሪቲ ኦፍ ኬዝስ ያማራ ብሔርተኝነት የሚባለው ደግሞ ኦልሞስት ወደ ኒር ማድነስ የደረሰ ነው።
እና የዛን እንትን ውጤት አይቻለሁ ከኔ ጋራ እኔ አይደል በዛ መድረክ ላይ ለክርክር አልሄድኩም እኔ ለኮንቨርሴሽን ነበር የሄድኩትና ባልጠበቅኩት ሁኔታ ወደ ዲቤት ሲወሰድ I had to defend myself ራሴን ዲፌንድ ማድረግ ነበረብኝና unfortunately ጸራ አማራ probably ሲምፓታይዘር የጁንታ ሲምፓታይዘር እንድመስል ተደርጎ ሲሞከር ራሴን ለመከላከል ሞክሬያለሁ እና አሁን ወደ አንተ መድረክ ስመጣ ጁንታ ሲምፓታይዘር የሚሉህም ሰዎች በተበለከተ ነው ያልከው እንጂ ጁንታ የሚለውን ቃል አሁን ያርክ አይደለም just to make it clear no አሁን በኮት አንኮት ነው ኮታ ጁንታ ጁንታ የሚለውን እንደ ፖለቲካል ተርሚኖሎጂ እኮ ሰዎች እኮ አያውቁትም አዎ ሁንታ ጁንታ የታወቀ የፖለቲካል ሳይንስ ተርም ነው ስድብ መስሏቸው ነው አንጠልጥለው የተሳደቡ መስሏቸው ነው ቅማላ ማህያ ምናምን እንደሚሉ መስሏቸው ነው ጁንታ የሚሉት ያ ነው አይዲያ ዋት ጁንታ ኢዝ ኢን በፖለቲካል ሳይንስ ኮንት እሺ አይሱ ግልጽ እንድታረጋግጥ ቀጥል አዎ ነው እኔ ያው ጥቅም ላይ ያለ ቃል ስለሆነ ነው እንጂ እኔ እንደዚህ አይነቱን ጀንክ ኦን አላረግም ኦን ባረግ ጁንታ የሚለውን በፖለቲካል ሳይንስ እና ሊጋል ተርሚኖሎጂነቱ ነው የምረዳው መልካም ቀጥል ወደ አማራ ክልል እንደዛ የማድረግ እንትናል በጣም ነው ሃርት አርጎኛል ሆስቱን በማክበር ነው ሆስቱን በማክበር ነው እንጂ ኢትስ አን ኢንሰልት ቱ ማይ ኢንተለጀንስ በጣም እንትን ነው ኦፌንድድ ሆኛል በዛና ኮሜንት አላየውም በቃ ኢማጂን አደረኩኝ ዘ ዶግስ ኦፍ አማራ ናሽናሊዝም አንሊሽ እንደሚደረጉብኝ ደግሞ ጤናዬን ችግር ተናግሬ ስለነበረ በቃ አብዱአል ምናምን የሚስድብ ጠብቄ ነበርና ኮሜንት አላይም ብዬ ቆየሁኝና ወዳጆቼ አይተው አረደሪ 90% የሚሆኑ ጥሩ ኦፒኒየን ነው ያላቸው የቀሩት 10%ዎች ደግሞ ተከፋዮች እኮ አሉ ምን ሰርተው ይብሉ አሉ እና በቃ ተመልሼ አየሁኝ እና በአጠቃላይ ናሽናሊዝም ሲባል ሰው ከሪዝን የሚፋታበት ለናሬሽን ወይም ለራሱ ትርክ የሚሆኑትን ፋክቶች በኪሱ ይዞ የሚንቀሳቀስበት ሂደት ነው it's a pathetic condition ናሽናሊስት መሆን ናሽናሊስት መሆን it's a pathetic condition ስንት ብሪሊያንት ሰዎች እኔ አንድ ምሳሌ ልንገርህ ጀርመን ለምሳሌ የነ ጎቴ ሀገር ነው አይደለም አውሮፓ ፕሪሚቲቭ እስኪመስል ድረስ ቀድሞ የተለጠነ የነ ሞዛርት ሀገር ነው የነ ሲግመንድ ፍሮይድ ሀገር ነው የካርል ማርክስ ሀገር ነው አይደለም ሰው ለመቀቀል እስኪያደርሰው ድረስ ያበደ ብሔርተኝነት ውስጥ የከተተው በቅጡ እንኳን ጀርመን ያልሆነ ወሮ በላ ሂትለር የሚባል ነው ሳይንቲስቱ ምኑ ነው ያበደለት እሱ ንግግር ሲያደርግ እኮ እንደ ማይክል ጃክሰን ትሪለር ዘፈን ላይ ፌንት የሚያደርጉ ወጣቶች አይ ነበር ድሮ ይገርመኝ ነበር ሂትለር ንግግር ሲያደርግ እኮ ፌንት የሚያደርጉ ሰዎች ነበሩ all the geniuses were እንደ መንጋ ነው የነዳቸው አየ ምክንያቱም በእርተኝነት የሰውን rational mind ያስተኛል ስለዚህ ያማራ በእርተኝነት ሆነ ማንኛውም በእርተኝነት ከዚህ በእርተኝነት በሽታ ነው feudalism capitalism advance ባለማድረጉ የቀረ የfeudalism ትራፊ በሽታ ነው ማርኬትና liberal culture ነው የማህበረሰብ በሽታ ነው ማህበረሰቡ ደግሞ የሚፈወሰው በእድገት ነው አውሮፓ እኮ አሜሪካ መንገድ በሰፈራችን አይሰራም ይላሉ ውጊያ የሚገጥሙ አልነበሩም እንዴ የአውሮፓን ሚዲቫል ታሪክ ብትመለከት እንደዛ ነው በሊትል ኪንግደሞቻችን በኩል ማንንም ማለፍ የለበትም ይሄንን የሰባበረው ካፒታሊስት እድገት ነው ግሎባላይዜሽን የምትለው እኮ ኦፕን አፕ ኤቭሪ ስፔስ ፎር አ ማርኬት እኮ ማለት ነው ቺፕ ፕራይስ አንድ ሴይንግ አውቃለሁ የካፒታሊዝም the cheap price of commodities is the heavy artillery with which it batters down every chinese wall ይባላል ካፒታል ፋይናንስ ካፒታል መሬት አትበቃውም ስለዚህ እያንዳንዱን chinese wall which is a nationalism wall እያፈረሰ ገበያውን where goods don't move armies will ይባላል አሁን ግሎባላይዜሽን ዓላማው አይደለም እንዴ? ዓለም አንድ መንደር ትሁን ሲባል ለፍቅርና ለወዳጅነት ይመስለዋል ሰው አይደለም እንዴ? ፋይናንስ ካፒታል መፋነን አለበት ከዓለም ጥግ እስከ ዓለም ጥግ። አየ? ስለዚህ ፕሪሚቲቭነት ነው። ኤትኖ ናሽናሊዝም ፕሪሚቲቭነት ነው። በዚህ አንጻር የአማራ ናሽናሊዝም የምናምን ናሽናሊዝም ይባል ልዩነት የለውም። ይሄው ለናሽናሊዝም ሁለት ብራንድ አለው ወይም ሁለት ስትራንድስ አሉት። አንደኛው
እና በሰፊው በተለይ ደግሞ በእኛ ሀገር ኮንቴክስት በሰፊው ያለው የናሽናሊዝም ስትራንድ እኔ በራሴ አገላለጽ የየየ ናሽናሊዝም ይባላል። ዌይሊንግ ነው እንትኑ የተበዳይነት ጨቁነውን እኛ ዲሞክራሲያችንን አፍርሰው ጡታችንን ቆርጠው እንደዚህ አርገውን ማምን የሚል የየየ ናሽናሊዝም ያልቃሾቹ ናሽናሊዝም ነው። ሰፊው አሁን ይሄ ብሔር ብሔረሰብ ተብለው ኤሊቶቻቸው ምንጫጩበት የምናምን ህዝብ የግፍ ታሪክ የምናምን የእንትን የሚኒሊክ የጡት አቆራረጥ እንትን የሚሉ የሚጽፉት ሆረር ነው የሚያወሩት እነሱ አልቃሾች ናቸው። ኢትስ አ ዌይሊንግ ናሽናሊዝም ነው። ሌላኛው የጀርመን ታይፕ ናሽናሊዝም ነው። ናሽናሊዝም ኦፍ አ ሱፒሪየር ኳሊቲ የጀርመን ናሽናሊዝም ፋሽዝም ዘ አሪያን ሄረንፎልክ ነው ፋውንዴሽኑ። ዊ አር ዘ አሪያን ማስተር ሬስ ከኛ ጋር ተደባልቀው ዘራችንን የሚያቆሽሹ አይሁድ በለው ጂፕሲ በለው ይሄ ሌፕረሲ ያለበት በለው ጌ በለው purify ማረግ ነው አላማው። አየህ ይሄኛው የሱፒሪዮሪቲ ናሽናሊዝም የአሪያን ፎል ሄረን ፎልክ አይነቱ እንትን የሂትለር አይነቱ እሱ ፒዩሪቲ ነው የሚፈልገው ማህበረሰቡን ከቆሻሾች ማጽዳት። በጀርመን ታውቃለህ ኢጄኒክ ኮርትስ የሚባሉ ነበሯቸው። ኢጄኒክ ኮርትስ እነዚህ ዩዝለስ የሚባሉትን ሰዎች እንዳይወልዱ የሚያመክን ፍርድ ቤት ማለት ነው። ኮርት አለ ተፈርዶብን እንዳይባዙ ድርት መባዛት የለበትም ማለት ነው። በእኛ ሀገር ኮንቴክስት ስትመጣ አብዛኞቹ ናሽናሊዝሞች የየየ ናሽናሊዝሞች ናቸው። በኢትዮጵያ ውስጥ በኢትኖ ናሽናሊዝም ወደ ፋሽዝም ደረጃ ኦፍ ዘ ጀርመን ታይፕ ሊያድጉ የሚችሉ ሁለት ናሽናሊዝሞች ነው ያሉት። ይሄ የሱፒሪዮሪቲው ከመሬት ተነስተው አይመጣም አይደለም እንዴ? የሺህ ዓመት ታሪክ አለ፣ ቋንቋ አለ፣ ፊደል አለ፣ መንግስትነት ታሪክ አለ። ስለዚህ you are set to be claim superiority in the german እኛ እኮ ልትል ትችላለህ አማራና ትግሬ ናቸው ለዚህ ፖቴንሻል ያላቸው። every other bear bearsab የየየ ናሽናሊዝም ነው ይዞ የሚነሳው። የየየ ናሽናሊዝም is more dangerous than the superiority nationalism። ለምን እንደምሳሌ አድርጌ በኦሮሞ ናሽናሊዝም ውስጥ ላሳይ ይችላል። የኦሮሞ ናሽናሊዝም ኦነግና ኦህዴድ የሚመሩት ማለት ነው ናሽናሊዝም የየየ ናሽናሊዝም ነው። ድሮ ገዳ ከግሪክ የሚቀድም ዲሞክራሲ ነበረን 50% የህብረተሰብ ክፍሎች ሴቶችን ያገለለ ስርዓት ዲሞክራሲ ነው ሲሉት እንደው ትንሽ ቅር እንኳን አይላቸውም ሰዎች። ሎየርስ ናቸው ፕሮፌሰርስ ናቸው ምናምን ናቸው ግን ስቲል ኢቭን ግሪኮቹ ከገዳ ነው የተማሩት የሚል የድንቁርና ድፍረት ሳይኖራቸው አይቀርም። አየህ እነሱ ታሪካዊቷን ኢትዮጵያ ኦን ሊያረጉ አይችሉም። አየህ ለዚህ ነው የአቢሲኒያ ኤምፓየር የሚሉት ኦነስት ናቸው ኦነጎቹ። የአቢሲኒያ ኤምፓየር የአቢሲኒያ ኤምፓየር ሲሉ የአማራና የትግራይ ኤምፓየር ማለት ነው። ኤንድ ዘ ትሩዝ ኢዝ ዘ ሂስቶሪካል ትሩዝ ኢዝ ታሪካዊት ኢትዮጵያ የምትባለው አማራና ትግራይ ነው የሰራት። ለፖለቲካል ኮሬክትነስ አፋችንን ዘግተን ስለምንቀመጥ ነው እንጂ ኦሮሞዎቹ እኔ በማቀው በተማርኩት እነ ፕሮፌሰር መርድ ወልድ አረጋይ ሲያስተምሩ እኔ በተማርኩት ሂስትሪ በ16ኛው ክፍለ ዘመን ከረፈደ የመጡ ሰዎች ናቸው። ዘይ ዶንት ቢሎንግ ቱ ዘ ሂስቶሪክ ኢትዮጵያ። ያ ማለት ኢንተግሬትድ አድርጎ ህዝቡ አይኖርም ማለት አይደለም። አይ አም ስፒኪንግ ኦንሊ አባውት ዘ ኤሊትስ እና ስለ ፖለቲከኞቹ ነው። ገበሬውማ የትም አገሩ ነው ምን የኦሮሞ ገበሬ አማራ የሚባል ህዝብ መኖሩን ላያቁሉ ይችላል። የአማራ ገበሬ ጉሙዝ የሚባል ህዝብ መኖሩን ላያቅ ይችላል። ሰፊው ህዝብ ከኑሮና ከህይወት ጋር ነው ትግሉ። አሁን በማውራበት ሁሉ ሬፈረንሴ የእያንዳንዱ ኤትኖ ናሽናሊስት ግሩፕ ወይም የእያንዳንዱ ኤትኒክ ግሩፕ ኤሊትስ እና ፖለቲከኞችን ማለት ነው። ህዝብ በፍጹም በዚህ ጨዋታ ውስጥ የለበትም። ከዚህ በፊትም እንዳልኩት ነው የህዝብ ጥያቄ በልቶ የማደር ጥያቄ ነው። ኑሮ የፍጻሜ ጨዋታ ሆኖበታል በተለይ ኢትዮጵያ ህዝብ። ስለዚህ ኤሊቶቹን ነው ኤሊቶቹ ታሪካዊቷን ኢትዮጵያ ባድ ነው የሚያርጓት። ቢኮዝ ዘይ አር ስትሬንጀርስ አርፍደው ይመጡ ናቸው። አንተ እኮ አንድ ጊዜ ብለሃል አይደል ኢትዮጵያዊነት በደብዳቤ የደረሰው በደብዳቤና በሰማ በለው የደረሳቸው ናቸው። ዘይ ቢሎንግ ቱ ሂስቶሪክ ኢትዮጵያ። ለዚህ ነው ዲስትሮይ ሊያርጓት የሚፈልጉት። ግን ሱፒሪየር የሆነው ናሽናሊዝም በኢትዮጵያ ኮንቴክስት የአማራና የትግራይ ነው ብያለሁ። የአማራን የትግራይን ሱፒሪዮሪቲ ወያኔ ለታክቲካል የፖለቲካ ጥቅም ሲል አዋርዶታል። ልክ እንደ ኦሮሞቹ እንደ ቤኒሻንጉል እንደ ወላይታ ምናምን ትግሬዎች የሚያለቅሱ በኢትዮጵያ ታሪክ ሲረገጡ የኖሩ የሚያለቅሱ አድርጎ ትርክቱን ቀይሮታል ወያኔ። ምክንያቱም ለስልጣን እንዲመቸው ነው እንጂ የትግራይ ህዝብ ከተከሰሰ ልክ እንደ አማራ በገዥነት ምክንያቱም እየተፈራረቁ እነሱ አይደሉ እንደ የገዙት አማራና ትግሬ ነው እየተፈራረቀ የገዛው። ፕሮባብሊ አገው ትንሽ ሊጨመርበት ይችል ይሆናል። ሌላው በሙሉ ቪክቲም ነው። ዘ ሴም ስቶሪ በራሽያ ኮንቴክስት ውስጥ አለ። ዘ ዋይት ራሽያንስ የ
ራሽያ አማራና ትግሬ ናቸው ሌላው በሙሉ ሌላው ሊትሬቸሩ በለው ምናምኑ በለው ስልጣኔ በሙሉ የራሽያ ኤምፓየር ዋልታ ዋይት ራሽያንስ ናቸው ለዚህ ነው ዋይት ራሽያን የሆነው ሌኒን ራሽያን ሾቪኒዝም ብሎ የጻፈው አየ የራሱን እንትን ስለዚህ እንዳልኩ ወያኔ ሸወደ እንጂ አሁን ያማራ ናሽናሊዝም የሚባል የለም ነው እኔ የምለው ከኖረ ግን ይወል ከኖረና እግዚአብሔር አይቅናው ቀንቶት ስልጣን ካያዘ ያማራ ናሽናሊዝም የሂትለርን የሚመስለው ፋሽዝም ነው እዚህ ሀገር የሚወለደው ናሽናሊዝም ሁሉ እንትን ዴስቲኔሽን ፋሽዝም ነው ነገር ግን ያማራ ወይም የትግሬ ወይ ትግሬ ወያኔ የየየ ናሽናሊዝም ስላረገው ተጨቋኝ ሆነዋል እንጂ እንበልጣለን ስለዚህ ቆሻሾችን እናስወግድ የሚል እንትን ውስጥ አይገቡም ክፉን ይከልክልና ያማራ ናሽናሊስቶች ልክ ወያኔ ስልጣን እንደያዘው ስልጣን ቢይዙ በቃ እነዚህ ቆሻሾች እነዚህ ምን እኔ ብለንትሊ ነው ዛሬ የምናገረው ይሄ ወላሞ ሻንቅላ ምናምን የሚሏቸው እኔ ካግረም ያባሩ ነው የሚመስለኝ ወይም እንትን ክሬማቶሪየም ምናምን አዘጋጅተው ልክ ሂትለር እንዳደረገው በጋዝ ቼምበር ምናምን ከመጨረሻ ይመለሱ የፋሽስት እንትን ነው ልንገር ኤሊቶቹ ለምሳሌ ያማራ ኤሊቶች ሴይንግ አላቸው አይደለም እንዴ እኔ ቦልድሊ ነው የምለው ኦን አላረገው ነገር ግን ዛሬ ማጋለጥ ስላለብኝ ነው ይሄን ስለ ኦሮሞ ሲናገሩ ያማራ ናሽናሊስቶች ለጋላ ነፍስ አባት ዳቆን መቻነሰው ይላሉ አይደለም እንዴ ከጋላ ጎረቤት ይሻላል ባዶ ቤት ይላሉ ከዛ ደግሞ ሌላ ልንገር እንደውም ትርጉሙን ከአባቴ ጠይቄ ነው ድሮ ነው የተረዳሁት ምን የሚባል ነገር አውቃለሁ የሸንበቆ ተራዳ የቅል እርኮት የጋላ ወታደር የለውም የሚል ነገር ሰምቼ አባቴን ጠየቁት እርኮት ምንድን ነው አልኩት እርኮት ማለት ውሃ መያዣ ነው በፈረስ ጦረኞች በፈረሱ ታፋ በግራና በቀኝ ውሃ ይይዛሉ በዛ ያ በቆዳ ነው የሚሰራው ምክንያቱም ራፍተሬን ላይ ሲሄዱ ብሪትል መሆን የለበትም የሚሰበር መሆን የለበትም በቆዳ ነው ውሃው የሚያዘው ነገር ግን እርኮት ይባላል የቅል እርኮት ማድረግ ማለት ተሰባሪ ነው አየህ ስለዚህ የቅል እርኮት ተራዳ ደግሞ ይሄ ድንኳን ሲወጠር ገመድ የሚወጠርባቸው እንትኖች ናቸው ስለዚህ ይኸውልህ የቅል እርኮት የሸንበቆ ተራዳ የጋላ ወታደር የለውም ይላል የአማራ ሾቪኒስት ኤትኒክ ሾቪኒስት ኢሊት እና ፖለቲሻ ነው ይሄንን የሚለው ኦሮሞዎች ይሄንን ይሰማሉ የኦሮሞ ኤሊቶች ይሄንን ለሰፊው ኦሮሞ ህዝብ ይነግሩታል ዋጋውን የሚከፍለው ማን ነው እርጉዝ አማራ ትታረዳለች በዚህ ናሬሽን ህፃናት አማሮች በግፍ ይጨፈጨፋሉ አየ የኦሮሞ ኤሊቶች ደግሞ ምን ይነግሩታል ለሰፊው ኦሮሞ ህዝብ ምን ይልቅጡታችንን ቆርጦ አንገታችንን በዚህ በጥሶ ታሪካችንን ደምስሶ ሸጦን ምናምን ሲሉት የኦሮሞ ሰፊው ህዝብ ግራጂዝና ያማራ ሰፊው ህዝብ ላይ አየ ሁሉ ግዜም በሰፊው ህዝብ መካከል ምንም አይነት ኮንትራዲክሽን የለም እጣፋንታው አንድ ነው እጣፋንታው አንድ ነው የኦሮሞ ደሃና ያማራ ደሃ ድህነታቸው ከምንም ነገር በላይ ያስተሳስራቸዋል ኤሊቶቹ ግን ይሄንን ስቶሪ ያደረጉ አየ ይሄ ነው በቃ የአማራ ናሽናሊዝም የምትለው በዚህ ደረጃ የህብረተሰቡ የራሱ ያማራው ሰፊው ህዝብ ጣላት እንደገና ደግሞ የሚያጋጩት የኦሮሞና የሌሎች ብሔር ብሔረሰቦች ህዝቦች ጣላት የአማራ ናሽናሊስት ፖለቲሽያንስ እና ኢሊትስ ምሁራን የሚባሉት ምሁራን አላቸው ኮታንኮት እነሱ ናቸው ስለዚህ አሁን ወደ ጥያቄ ስመለስ የአማራ ብሔርተኝነት የሚባል የለም የዛሬ 30 ምናምን ይመስለኛል የኔታ መስፍን ነፍሳቸውን እግዚአብሔር በገነት ያኖር አማራ የለም ሲሉ እንዴት ማላገጫ እንደሆኑ ታውቃለህ አይደለ እኔ አይ ሰብስክራይብ ቱ ዛት አማራ የሚባል የለም አንድ ኤግዛምፕል ልንገርህ እኔ አዲስ አበባ ልጅ ነኝ የትም ክፍለ ሀገር አይቻላቅም ግን ቲፒካል በሆነው የጎንደር አማራ ሾቪኒስቲክ ኦፒኒየን ከጎንደር ሳውዝ ያለው በሙሉ ባሪያና ጋላ ነው በጎንደር እይታ ተለውጦ ሊሆን ይችላል አሁን በጎንደር አስተሳሰብ ጎጃሜ ሰውም አይደለም ቡዳ ነው ቴልሚ ይሄ አማራ የሚባል ህዝብ አብሮ ይቆማል በዚህ ቫልዩ ስለዚህ አማራ የሚባል ማህበረሰብ እንደ እንትን ይኸውልህ ራሱን አማራ ብሎ የሚጠራ ሰው የለም እያልኩኝ አይደለም የብሔር አይደንቲቲ ኮሌክቲቭ አይደንቲቲ ነው
እኔነት ነው ልክ ወንድም ሲመጣ አንተ ተናደህን በጣብ እንደምትደረበው ላርጀር ፋሚሊ ማለት ነው ኤትኒክ ግሩፕ በዚህ ደረጃ የሚኖር አማራ የለም ኢቭን ጎንደሬዎቹን ብታያቸው ሰሜን ጎንደርና ደቡብ ጎንደር የጫዋና የባሪያ ህል ነው የሚናናቁት ጎጃም ብትመጣ እኔ ደብረ ማርቆስ ነኝ እኔ ሞጣ ነኝ ምናምን እየተባባሉ ኤክስክሉድ ሲደረረጉ ታያለህ በዚህ ሁኔታ አማራ የሚባል ያንዱ ጥቃት የሌላው ጥቃት የሚመስለው ህዝብ አለ ብትለኝ የለም ነው ማለት ግን ራሱን አማራ ነኝ ብሎ የሚቆጥር ሰው የለም ማለት አይደለም አይ ይሄ ሶፊስቲኬትድ ነው የኤትኒክ እንትን አይደንቲቲ ኢሹ በውቀት ላይ ተመስርተን ካላወራ ነው ደንቆሮችና ክፍታፎች በቃ ለድብድብና ለስድብ ነው የሚያረጉት አይ ኢንተሌክቹዋሊ አድሬስ ማድረግ አይቻልም ይሄንን ነገር ለዚህ ነው እኔ ለረጅም ጊዜ ዝም ብዬ ቆየሁኝ ዛሬ ግን ካንተ ጋር ስለሆነ አንተ ብትጠይቀኝ በሪዝን ትጠይቀኛለህ በሪዝን መልሳለሁ ብዬ ነው ይሄንን የምናገረው ስለዚህ ያማራ ብሔርተኝነት የሚባል ነገር የለም ብሔርተኝነት ሊመጣ ይችላል ነበር ያማራ ብሔርተኝነት ብሔርተኝነት ከጋራ ኩራት ወይም ደግሞ ከጋራ መከራ ይወለዳል ባለፉት 30 የወያኔ የግፍ አመታት በአማራ ላይ የደረሰው መከራ ያማራ ብሔርተኝነትን መውለድ ነበረበት ኮሌክቲቭ ሳፈሪንግ ቦንድ ይፈጥራል ይድድን ዱዛት ለምን የመከራው አስፈጻሚዎች ራሳቸው አማሮች ስለሆኑ ባሪን አይደለም እንደ አማራን ህዝብ 30 አመት ሙሉ ጌቶቹን ለማስደሰት አንዳንድ ጊዜ ታቃለ ጌታው ቢገርፍ ይሻላል አሽከሩ ከሚገርፍ ምክንያቱም አሽከሩ ጌታውን ለማስደሰት ከልክ በላይ ሊገርፍ ይችላል ጌታው ኮምፓሽን ሊኖረው ይችላል ባሪን ነው ያለፈው 30 አመት አማራን በመቀጥቀጥና በመስደብ ርስቶቹን እየፈረመ ለማንም በመስጠት ነው ስለዚህ ሊፈጠር አልቻለም ያማራ ናሽናሊዝም ኢቭን በባዲን ስልጣን ውስጥ ሰሜን ወሎች ተቆጣጣሩት ጎጃሞች ተቆጣጣሩት እየተባለ የቦታ ሽኩቻ ነው እንጂ የነበረው ያማራን ኮሌክቲቭ ኢንትረስት የማስጠበቅ ኢሹ አልነበረም አየ ስለዚህ ባለፉት 30 አመታት ዳማራ ላይ የደረሰው ግፍ ያማራን ብሔርተኝነት ሊወልድ አልቻለም ይባስ ብሎ ከለውጡ በኋላ ደግሞ ያረጀውን አሽከር which is በአዴን 30 አመት አገልግሎ የሸበተውን አሽከር አባረው ራሳቸውን በአዲስ አሽከርነት ኦፈር ያደረጉ አብን የሚባል ጉድ ደግሞ እንደገና መጣ እና ያማራ ኤሊቶችና ፖለቲከኞች ህዝባቸውን ፎር ዘ ሃይስት ቢደር ለመሸጥ ያሉ እንጂ ወገንተኝነት የሌላቸው የማይቆረቆሩ ህዝቡን ሸጠው ጥቅም ለማግኘት የሚፈልጉ ናቸው ስለዚህ ያማራ ብሔርተኝነት አይደለም ያማራ የራሱ ህልውና እንዲቀጥል ከተፈለገ እነዚህን ያማራ ኤሊቶችና ባአዴንን ጨምሮ አብንን ጨምሮ አክቲቪስት ምናምን የምትለውን ያማራን ወሮበሎች እኔ ምንድነው መላቸው መሰለ በአማራው ህዝብ ጫንቃ ላይ የበቀሉ ላምፕ ካንሰረስ ላምፕስ ወይም እባጮች ናቸው ያማራ ህዝብ ይሄንን እባጭ በሰርጀሪ ይሁን በሆነ መንገድ ካላወጣ አይደለም ዲሞክራሲና ኔጎሺየሽን ህልውናው ራሱ አደጋ ላይ ነው የሚሆነው ብዬ ነው ማምነው ስለዚህ ያማራ ብሔርተኝነት የሚባል የለም እዚህ ላይ እንደው ግልጽ ብታረገው ብዬ የተወሰነ ምናልባት አንዳንዶቹን ሀሳቦች እንደገና እንድትደግማቸው ሊያስገድድ ይችላል ግን ለሰው ስለሆነ እኮ ያረጋል ቴዲ አሁን ይሰማል ፊካል ፎር ሚ እስቲ አሁን ይሰማል አሁን ይሰማል እሺ ካልሰማው እንድትደግምልኝ እጠይቃለሁ ምንም ችግር የለ ደግማለሁ አሁን ኢኮ ሁለት ምናልባት አንተ ጋር የተከፈተ ሁለት ነገር ይኖር ሆን ተመሳሳይ ዊንዶው አለ ስትሪም ያርድ ሁለት የተከፈተ ካለ ላፕቶፕ ላይ ሜቢ እሱ ከሆነ ይረብሻል ሌላ ምንም ፕሮግራም የለኝም እኔ በጣም ጥሩ ስለዚህ በተቻለ መጠን ካልተሰማ እንደገና ጠይቀኝና መልሼ ደግማለሁ ምንም ችግር የለውም እሺ እንትን በቻትም ይመች ይሆን ቻትም እንትን ስለሚፈቅድ እሺ somebody else ያንን እንደ ስቴኖግራፍ ማድረግ ይችላል እስቲ ሞክረውና ሌላ መንገድ ከተቸገረን እንተናረጋለን ምክንያቱም አላወኩም ይቀርታ ለተፈጠረው ኢንኮንቪኒየንስ ችግር አሁን የኔ ጥያቄ ምንድነው የአማራ ብሔረተኝነት ወል አሁን ከመታየው የአማራን ህዝብ ህልውና የማስጠበቅ ብቻ የሆነ እንቅስቃሴ ይሁን ቢባል እንዴት ያሉ ባህሪያት እንዲኖርቱ ነው እየጠበቀ ያለው ማለት ያማራ ብሔረተኞች ነን የሚሉ አሉ ፓርቲ የመሰረቱ ድርጅት ያላቸው እና ቀላል የማይባልም ድጋፍ ያላቸው አንዳንዶቹ ትጥቅ ያዙ አንዳንዶቹ ብዕር ያዙ አንዳንዶቹ ሚዲያ ያላቸው አሉ እና ግባችን ይሄ ነው ብለው እየተንቀሳቀሱ ነው አላማቸውን ሲገልጹ አንዳንዶቹ ያማራን ህዝብ ህልውና ለመጠበቅ
የደረሰበትን ግፍ ለመናገርና ከቻለ ለመከላከል የተቋቋመ ነው የሚሏል። ሌሎቹ ደግሞ የአማራ ብሔረተኝነት አለ፣ ጥቅሞች አሉት፣ ፍላጎቶች አሉት፣ ግቦች አሉት። አንዳንዶች የግዛት የሚሉት አለ፣ የውክልና የሚሉት አለ፣ የተለያዩ የሚዘረዝሯቸው ጥቅሞች አሉ፣ እነሱን ለማስጠበቅ ተቋቁመናል የሚሉ አሉ። ማንነት ፐርሲቭድ ከሆነና ቀላል የማይባል ቁጥር ያላቸው ልሂቃንና እነሱን የሚከተሏቸው ሰዎች እኛ የአማራ ብሔረተኞች ነን ካሉ የሉም እንዴት ልንላቸው እንችላለን? ወል ይሄ እኮ ዲፍረንት ሪልም ነው ቴዲ። አንተ አሁን ቄሳር ነኝ እኔ ብለህ ልታምን ትችላለህ። እኔ ደግሞ አንተ ሌጣ ዜጋ ቴዎድሮስ ነህ ብለን ካልተግባባን አንተ ማሳበን ይዘህ እኔ ማሳበን ይዤ እንቆያለን። ዘይ ክሌም ቱ ቢ አማራ ናሽናል። እኔ እኮ ጨረስኩኝ እኮ ቴዲ። አሁን ያሉት በአዴን አብን በዚህ 100% እያልኩኝ አይደለም፣ ሁሉንም ስላላያዋቸው ኢንዲቪጁዋልስ ሊኖሩ ይችላሉ ኮሚቲድ ሆኖ ለአማራ ኮዝ። ግን የሚታዩት ፕላትፎርሙ ላይ ያሉት በስቴጁ ላይ የሚውረገረጉት ፖለቲከኞች በአዴንና አብንን ተዋቸው፣ ግን ድምፅ አለን ብለው የሚቀሳፍቱት የሚዘባርቁት አክቲቪስት ነን ብለው የሚውረገረጉት በሙሉ ምንድናቸው አልኩህ? በአማራ ህዝብ ጫንቃ ላይ የበቀሉ ካንሰረስ እባጮች ናቸው። ስለዚህ ኢሪዲመብል ናቸው። ካንሰርን አለማምደህ ወደ የሰውነት አካል ልታደርገው አትችልም። የአማራ ህዝብ የዲሞክራሲ መብት እኩልነት ምናምን አይደለም። ህልውናው እንዲቀጥል ከተፈለገ እነዚህ እባጮች መወገድ አለባቸው በመጀመሪያ። ከዛ ህዝብ ትውልድ ይኸውልህ፣ የአማራ ህዝብ እኮ ጣሊያን የሚባለውን አረመኔ ሲቪላይዝድ የሆነ ፎርስ እኮ መከራውን እኮ ነው። ራስ አበባ አረጋይ ወዘ ናይትሜር ፎር ዘ ኢታሊያንስ እኮ አይደለም እንዴ? አሁን ከሸዋ ለአማራ ህዝብ የሚቆረቆር አንድ ሰው አይተህ ታውቃለህ? በጎንደር የነበሩት አርበኞች ምን አክቲቪስት አልነበራቸው? እረ ጎራው አይሉ ቦርጫቸውን አንዘርጥጠው አይደለም ቀጭን። ይኸውልህ የኢትዮጵያ ልጆች ቀጫጭኖቹ ይናደፋሉ እንደ ንቦቹ ነው የምልህ። እኔ ታጋይ ነኝ ብለህ በኩል የሚያዝ ቦርጭ ይዘህ እንዴት ነው ታጋይ የምትሆነው? ፎቶ እየተነሳ እየለጠብክ የምልህ ይህንን ቀልድ የአማራ ህዝብ በቃ በቃኝ ማለት አለበት። ካታርቲክ ኤክስፒሪየንስ ነው የሚያስፈልገው አማራ። ስለዚህ የሉም ብቻ አይደለም፣ what they are doing is የአማራን ህዝብ ወደ መቀመቅ ይዘው እየወረዱ ነው። in the first place ለሃይስት ቢደሩ ለመሸጥ የተዘጋጁ ናቸው። አብን አሁን በአዴንን የሚያስንቅ የአማራ ህዝብ ገራፊና ገዳይ የመሆን ፖቴንሻል አለው። ስልጣን አጣኝ ስልጣን ያገኙትም ጥቂቶቹ አይታቸዋል አይደለም እንዴ? ለሞቱ አማሮች የህሊና ጸሎት ይደረግ ሲባል ተከልክለው ገት ያላቸው ሲወጡ የኮሚቴ ሰብሳቢ ነኝ ብሎ ይችም ስልጣን ሆና እዛው ቁጭ ብሎ ቀረ። ክርስቲያን ነው ምናምን የምትለው የሚባለው ሰውዬ እነዚህ ሰዎች ጠላት እኮ በዚህ ደረጃ አይጎዳም። የአማራን ህዝብ ጠላቱ አይጎዳውም። ልጆችህ ነን የሚሉት፣ ፓርቲህ ነን የሚሉት፣ አክቲቪስትህ ነን የሚሉት ከሚጎዱት እኔ በቃ ጨረስኩኝ አይደል? ካንሰር ኢትስ ፓርት ኦፍ ዩር ሴልስ ግን ኢትስ ኢቲንግ አዌይ ዩ። እንደዛ ናቸው። ለዛ ደግሞ ይኸውልህ አንድ ሴይንግ አለ፣ ኖ ኒድ ቱ ክሩን ኢንካንቴሽን ፎር አ ውንድ ዛት ኢትስ ዘ ናይፍ ይባላል። መቀስ በሚያስፈልገው እጢ ላይ ጸሎትና ለቅሶ ውይይት ተሐድሶ ምናምን የሚባል ነገር የለም። ዩ ዶንት ክሩን ኢንካንቴሽንስ ኦቨር አ ውንድ ዛት ኢትስ ዘ ናይፍ። በናይፍ መቆረጥ ይገደሉ ምናምን እያልኩኝ አይደለም። አይ ዶንት ቢሊቭ ኢን ዛት። ግን ከፖለቲካ መድረኩ እንደ ቆሻሻ ተጠርገው መጣል አለባቸው። ቢኮዝ ዘይ አር ቆሻሻ። አማራ ህዝብ እነዚህን ካላራገፈ አይደለም መብቱን አስከብሮ ከኦሮሞ ከትግራይ ከምናምን ጋር ተደራድሮ ኢትስ ስላይስ ኦፍ ዘ ኬክ ማግኘት አይደለም እንደ ህዝብ ህልውናው እኔ እንዳያከትም ስጋት አለኝ። ያው አልቲሜትሊ እኔ ስለማመን እግዚአብሔር ያንድን ህዝብ ጥፋት አይፈቅድም እላለሁ። እሱንም ቢሆን ደግሞ በእርግጠኝነት አይደለም፣ ምክንያቱም የማያስተውል ህዝብ ይገለበጣል ይላል እግዚአብሔር። የሚወዳቸው የኔ ያላቸው የግብፅን በኩሮች በሙሉ አርዶ እግዚአብሔር በነፃነት ያስወጣቸው እስራኤላውያን የአርባ ቀን የነበረውን መንገድ በማጉረምረምና በማመፅ የአርባ ዓመት አደረጉት። ራሱ እግዚአብሔር ፊዚካሊ ፕሬዘንት ሆኖ ታውቃለህ አይደለም፣ ቀን በደመና አምድ ሌሊት በእሳት ብርሃን አምድ እየመራቸው የግብፅ ሽንኩርትና በጢህ ምናምን ስጋ ይናፍቃቸው ነበረ። ፈተኑኝ እነዚህ ሰዎች አለና እግዚአብሔር ሂ ኪልድ ዘም ኦል። ታውቃለህ ከካሌብና ከኢያሱ በስተቀር አንድም ሰው አልገባም። ኢቭን ዘ ማይቲስት ኦፍ ዘ ፕሮፌትስ
እግዚአብሔር ሙሴ ከኔ ጋር ሲሆን አፍላፍ እንደማውራት ነው ብሎ ማርያምን የተቆጣለት ሙሴ እንደሌላው ነብይ አይደለም ከኔ ጋር አፍላፍ ነው የሚያወራው ነው የሚለው ተመልከት ዘ ሴም ባይብል እግዚአብሔርን በአይኑ አይቶ በህይወት የሚኖር የለም ይላል ሙሴ ወዝ ፌስ ቱ ፌስ ያወራው ነበር አይደለም እንዴ 40 አመት ሄዱ እግዚአብሔር በቀን እየመራ በማታ እየመራ መና ያበላ 40 አመት መርቷቸው ለ40 ቀን ሙሴ ዞር ቢል ከፊታቸው የወርቅ ጥጃ አሰሩ ሊያመልኩ አየ እኔ አይ ሲ ኤ ፓራላል አይ ሲ ኤ ቬሪ ስኬሪ ፓራላል የኢትዮጵያ ህዝብ እግዚአብሔርን የሚያቅ ፈሪሃ እግዚአብሔር የለው ፈረንጆች አረመኔ በነበሩ ጊዜ ወንጌልን የተቀበለ ዛሬ ግን የወርቅ ጥጃ መርጧል የኢትዮጵያ ህዝብ አምላኩን ትቶ የወርቅ ጥጃ ስለዚህ አምላክ ሊያጠፋ ይችላል ከእስራኤል አንበልጥምኛ እስራኤልን በበረሃ ቀሩ ሬሳቸው ሜዳ ወድቆ ቀረ ፈተኑኛ ለእግዚአብሔር ዲሲሜት አረጋቸው አየ ሁለት ሰው ነው የተረፈው ዘ ሴም ቲንግ በኢትዮጵያ አይሆንም ለማለት በጣም ያስጨንቀኛል እና ቶሎ ብለን እንደ ሀገር ንስሐ ገብተን ብንመለስ ነው የሚሻለኝና አማራም ሊጠፋ ይችላል እኛም እንደ ህዝብ ልንጠፋ ነው ይችላል የምጥርሻ ጥያቄ በዚህ ጉዳይ ያማራ ኮዝ የምትለው አንተ ምንድን ነው አማራ ሳይኖር እንዴት ያማራ ኮዝ ይኖራል ቴዲ ነው ማለት አሁንም ይወረገረጉ ሰዎች ያንቆይ አንድ ልጨምር ለቲ ያማራ ህዝብ ብለ ስለተቀስከ ነው ቴዲ አው ራሱን እንደዛ ብሎ የሚጠራ ህዝብ ስላለ ነው እኮ እንደዛ የሚጠራ ህዝብ ካለ ምልቀድም አሁን ስትጠክስ መድረኩ ላይ የሚወረገረጉት ሰዎች የዛ ህዝብ ጣላቶች ናቸው እንጂ የዛን ህዝብ ጥቀም የሚወክሉ አይደሉም ማልክ ወከሉ የምትላቸው ጥብቅና ቆሙ የምትላቸው የትኞቹን ጉዳዮች እንዴት ባለ መልኩ ይዘው ቢንቀሳቀሱ ነው ማለት ፈልክ ነው እነሱ ለምንም ነገር ነው የካንሰር ስጢናቸው ይላሉ እነሱ ብቻ እነሱ አይደለም ሌላ መወለድ ካለ ማካል ሌላም ቢመጣ ምን አይነት ኮዝ ይዞ ቢነሳ እና እንዴት ባለ መልኩ ቢከውነው ነው እንዲያ የህዝብ ጠበቃ ነው የምትለው ነው ኦኬ የህዝብ ጠበቃ የሚሆነው የህዝቡን መሰረታዊ ኢንተረስቶች አንደኛ ኮሌክቲቭ ኤግዚስተንስን ፕሮቴክት ማድረግ ነው መሞት መገደል የለበትም እንደ ዝንብ እኮ ነው የሚገደለው በግሬደር ሰው የት ሲቀበር ታይቷል ኖት ኢቭን ሲሪያ ኖት ኢቭን የመን እንደ ሰዎቹ መተከል አማሮች በግሬደር እየተቀበሩ አይናቸውን የወልቃይት መሬት ላይ ተክለዋል እኔ ልንገር በአሁን ሰዓት የአማራ እንቅስቃሴም የለም የጎንደር ርስት አስመላሽ እንቅስቃሴ ነው ያለው ምክንያቱም መተከል ሰው እየሞተ ህፃንና ሽማግሌ ሬሳቸው ጨርቅ መሸፈኛ ታጥቶ በፕላስቲክ ተጠቅልለው በግሬደር ሲቀበሩ እኔ የሚጮህ አማራ አልሰማውም ስለ ወልቃይት ግን አንገታቸው ይቆረጣል እንጂ ወልቃይት አትወሰድብን ምናምን ይላልና እኔ በአሁን ሰዓት ያለው እንቅስቃሴ የአማራ እንቅስቃሴ አይደለም ፒውርሊ የጎንደር ነፃ አውጪ እንቅስቃሴ ነው ያለው እሺ ወደ ኦሮሞ ብሔረተኝነት ጥያቄዎችን እየጨረስኩ ነው ጊዜህን ብዙ አልወስድም ቶሎ ጥያቄዎችን ላቀርብና የኦሮሞ ብሔረተኝነት ከኢትዮጵያ ሀገረ መንግስት ጋር ስላለው ተራክቦ በቀደም ዝግጅትም ጠቅሰሃል አሁንም ትንሽ ነካ አድርገዋልና የኔ ጥያቄ ወደ ዛሬ አምጥቼው ባለፉት ሁለት አመታት ሰሜን ላይ በተካሄደ አስቀቃቂ ጦርነት የኦሮሞ ብሔረተኝነት ሊቃን ስለት ግብና ሚና ምን ነበር ከግባቸውስ ምን ያህል ተሳክቶላቸዋል ኦኬ እንዳልኩህ in a way give the devil its due ይባላል አይደለ ለኦነጋውያኑ የምሰጣቸው ክሬዲት አለ ኦነስት ናቸው ኢትዮጵያን በተመለከተ የአቢሲኒያ ኤምፓየር ነው የሚሏት ቀደም እንዳልኩ ደግሞ አቢሲኒያ ማለት ወያኔ ራሱን ከተጨቋኞች ተርታ ሊያስገባ ቢሞክርም አቢሲኒያ ማለት አማራና ትግሬ ማለት ነው ስለዚህ አንደርስታንድ አደረጋቸዋለሁ የሂስቶሪክ ኢትዮጵያ አካል አይደለም ይሄ ብዙ ሰፊው የኦሮሞ ህዝብ አይደለም ሰፊው የኦሮሞ ህዝብ የተወለደበት መሬቱ ናት ምን በሶማሌ ወረራ ሲግኒፊካንት ፓርት ኦፍ ዘ ኢትዮጵያን አርሚ the huge majority of the top brass in the military ኦሮሞ ናቸው ኮ እነ መርዳሳ ለሊሳ ምን በቀዘ ኖተብል የሆኑ ጀነራሎች ኦሮሞዎች ናቸው ኮ በኢትዮጵያ and they died with determination for ethiopia እነሱን ማለት አይደለም ኢሊቱና ፖለቲከኞቹን ነው ያውልኩ ያለው አሁን ደግሞ እነዚያ ወረኞቹ እቺን አደባልቀው ኦሮሞ በሙሉ ኢትዮጵያን አይወድም አለ እንዳይሉ እድል መስጠት የለብንም i am speaking exclusively about the ኦሮሞ ፖለቲከኞችና ኢሊቶችን ነው ማለት አየ የነሱ አላማ
የነሱ አላማ ሂስቶሪክ ኢትዮጵያን ዲስትሮይ ማድረግ ነው። ቀድም ሁለት አይነት ናሽናሊዝም አለ ብያለሁ አይደለ? አንደኛው ከታይ ከላይ የሚመጣ ከሱፒሪዮሪቲ የሚመጣ አለ፣ አንደኛው ከታች የሚመጣ አለ። ሌላው ደግሞ የህወሓት ናሽናሊዝም እና የኦነግ ናሽናሊዝም የኦነግ ብሔርተኝነት ፋንዳሜንታል ዲፈረንስ አላቸው። የህወሓት ብሔርተኝነት ተጨቋኝ ራሱን ያደረገው ታክቲካል ነው። እንደ አማራ ጨቋኝ ነው። የትግራይ ኢሊት የትግራይ ገዢ መደብ እና የአማራ ገዢ መደብ ናቸው። እዚህ ሀገር ላይ ግፍና በደል ተሰርቶ ከሆነ የትግራይና የአማራ ገዢ መደብ ናቸው። ምክንያቱም በሰፊው እየተፈራረቁ የገዙት ሀገሩ እነሱ ስለሆኑ ተሰርተዋል ብለህ ታምናለህ? በነገራችን ላይ አይ ኖ ኖ እሱ ዲፍረንት ስቶሪ ነው። እንደውም ዘ ሞስት ቤናይን ኔሽን ፎርሜሽን ሀፕን ያደረገው ኢትዮጵያ ውስጥ ነው። በጣም በሰይፍና በደም ስንት ስራ እንደተሰራ አውቃለሁ። እኔ ሂስትሪ የሂስትሪ ተማሪ አይደለሁ፣ ግን አይ ላቭ ሂስትሪ። ፖለቲካል ሂስትሪ በተለይ በጣም ፋሲኔት ያደርገኛል። እና ደግሞ አንድ ሴንግ ልንገርህ፣ ሎየር ሆኜ የሂስትሪ ዴፊሲት ምን ማለት እንደሆነ ለሎየሮች በተለይ ሂስትሪ በጣም በጣም ሲግኒፊካንስ አለው። አ ሎየር ዊዛውት ሂስትሪ ኢዝ አ ሜሰን፣ አ ሎየር ዊዝ ሂስትሪ ኢዝ አን አርኪቴክት ይባላል። እና ያንን ዴፊሽንሲ ለመሙላት ሂስትሪ አነባለሁ አቅም በፈቀደ መጠን። እሺ ስለዚህ ይህንን ይሄ የተበዳይነት የጡት ቆረጣ ምናምን የሚባለውን ጀንክ አላምንም። ዘ ሞስት ቤናይን የሆነው ኔሽን ፎርሜሽን ሁሉ ጊዜም ቫዮለንስ ነው ታውቃለህ። ዘ ሞስት ቤናይን የሆነ ሚኒሊክ እኮ ሰሚት ላደረጉት እኮ ዜ ወዝ ኖ ዎር አይደለም እ ግብር ክፈሉ ተብሎ ለገበሩት እኮ እንዳልኩ ኢንተርጀክት ማድረገው አቋሜን ለማጥራት ረድተኛል፣ አመሰግናለሁ። አረጋት ነው። ቀጥል። እሺ ወደ ኦሮሞ ብሔረተኝነቱ ሊቃን የኦሮሞ ሊቃን አላማቸው በዚህ እንትን ራሳቸውን በህወሓት ጫማ ማስገባት ነበር። በቃ አሽከሮ ነው ሲያዩት ሲቀኑበት የነበረውን እንትን እኔ እርግጠኛ ነኝ በቃ የወያኔዎቹ አልጋ ላይ ምናምን ሁሉ የተኙ ምናምን ጫማቸውን የለኩ ምናምን ሁሉ ይመስለኛል። በቃ ላይክ ፋሲኔትድ ቻይልድ። ስለ ልዩነቱ እየነገርከን ነበር፣ በህወሓት ብሔረተኝነት እና በኦነግ ብሔረተኝነት መሀል ያለ። አዎ ዲፍረንስ እኮ ልመጣ ነው። አዎ ልመጣ፣ እሱን ልነግርህ ነው ቴዲ። ይሄኛውን እንደ ሳይድ ሪማርክ ነው። የህወሓት ብሔረተኝነት ህወሓት ቅድም እንዳልኩ ራሱን ከተገዢው ከቪክቲሞቹ ቢያደርግም የዚህ ሀገር ሳሎን ተቀማጭ ነበረ። የታሪካዊቷ ኢትዮጵያ ሳሎን ቁጭ የሚል አንዱ አባወራ፣ ሁለተኛው አባወራ አማራ ነው። ፕሮባብሊ አገው በራ አካባቢ ሊኖር ይችላል። እና ዲስኦን ሊያደርግ አይችልም ኢትዮጵያን። ዛትስ ዋይ የትግራይን ሪፐብሊክ መሰረታለሁ ብሎ በማኒፌስቶ ወጥቶ መላዋን ኢትዮጵያውያን መቼም ጊዜ ሆኖ በማያውቅ የተማከለ አገዛዝ የገዛ ወያኔ ነው። ጥርንፍ አድርጎ ከዳር እስከ ዳር There has never been a strong central government በወያኔ ጊዜ እንደነበረው አይነት ዲስኦን ሊያደርግ አይችልም። ጠብ የለውም ከሂስቶሪክ ኢትዮጵያ ጋር። ከአማራ ጋር እንደ ህዝብ ጠብ አለው ወያኔ። ነገር ግን አክሱም ጽዮንን ይኮራበታል። በአክሱምና በታሪካችን በሃይማኖታችን በሙዚቃው በቋንቋው ደግሞ አይሸማቀቅም። ከአማራ ጋር ትከሻ ለትከሻ ይፎካከራል እንጂ ኢንፌሪዮሪቲ የለበትም የትግራይ ህዝብ። ስለዚህ ሂስቶሪክ ኢትዮጵያን ሜንቴን ማድረግ ራሱን ሜንቴን ማድረግ ነው። ራሱን ዲስትሮይ ሊያደርግ ስለማይችል የኦሮሞ ናሽናሊዝም ግን ሌት ካመር ነው ብያለሁ። እንግዳ ነው። ኤንድ ሂስቶሪክ ኢትዮጵያ ኢዝ አን ኤምባራስመንት ቱ ዘም። ምክንያቱም ሂስቶሪክ ኢትዮጵያ በጣም ግዙፍ ናት፣ እነሱ ቁጫጭ ናቸው። ስለዚህ ይሄ የሚያሳንሳቸውን ታሪክ ማፍረስ አለባቸው። ኤሊየን ከሆንክ ደግሞ ካልቸሩን መለወጥ ትፈልጋለህ። ለዚህ እኮ ነው ታሪካዊ ቦታቸውን የሚያፈራርሱት። ለዚህ እኮ ነው ኤቭሪበዲ በኦሮምኛ እንዲናገርላቸው ቅዠት ውስጥ የገቡት። አዲስ አበባ በኦሮምኛ እንድታወራ ምለ ለመድኃኔዓለም ሳይቀር እኮ የኦሮምኛ ስም ፈይሳ አዱኛ ነው ምናምን እኮ አሉ። ኢንሳኒቲያቸው እኮ ባውንደሪ የለውም። አየህ፣ ስለዚህ ኒሂሊስቲክ ነው የኦሮሞ ናሽናሊዝም በኢትዮጵያ ኮንቴክስት። ቶታል ዲስትራክሽን፣ ቶታል ዲስትራክሽን። ለዚህ ነው እኮ ይኸውልህ የሚኒሊክን ቤተ መንግስት አዳሜ 200 ብር እየከፈለ እየተደረደረ ይጎበኛል አይደለ? ምንድነው የተባለው? የሚኒሊክ ቤተ መንግስት አንድነት ምንጥስ ምናምን ነው ተብሎ በቃ የሀገር ኮንስትራክሽን እየተደረገበት ነው። በቃ የሆነ የዲዝኒላንድ ምናምን ነገር መስሏል። እንዴት ሰው እንዳልቆጨው ሳስብ እኔ እታመማለሁ። የመዝናኛና የሸርተቴ ምናምን የአንበሳና ምናምን ማጫወቻ ጠፍቶ ነው እንደ ሂስቶሪክ የሆነው የሚኒሊክ ቤተ መንግስት
የማንም ቱሪዝም እና የህፃናት ዲዝኒላንድ ነው የሚመስለኝ። ታሪክን የማጥፋት ሂደት ነው። አየህ በአዲስ አበባ ውስጥ ታሪካዊ ቅርሶችን ማጥፋት because they can't live with that እንትን history Ethiopia is too big for the little mind of Oromo nationalists. ስለዚህ dangerous ናቸው። የትግሬ ናሽናሊዝም ኢትዮጵያን ማጥፋት ራስን ማጥፋት ስለሆነበት ታግሎ የኢኮኖሚና የፖለቲካ ሄጀሞኒውን ስታብሊሽ ካደረገ በኋላ ጨርሷል ሚሽኑን። የኦሮሞ ብሔርተኝነት አሁን ልጓም ካልገባለት ሀብቱንና ስልጣኑን በመያዝ ብቻ አይደለም ሌላ ተጨማሪ ያለው ላንጉጅ ዲስትሮይ ማድረግ ይፈልጋል። አማርኛን ኦሮምኛን መትከል ይፈልጋል። ታሪካዊት ኢትዮጵያን የሚያስታውሱ ማንኛውንም ነገር ዲስትሮይ ማድረግ ኢትስ ላይክ አ ማሊግናንት ፎርም ኦፍ ካንሰር ነው የኦሮሞ ናሽናሊዝም። ኢትዮጵያን አፈራርሶ ካልሆነ በስተቀር አዲስ የኦሮሞ ሀገር ካልሰራ በስተቀር ማረፊያ የለውም። እና we are facing a very virulent form of nationalism which is Oromo nationalism led by Oneg እና Ohdet. የትግራይ ናሽናሊዝም በጣም benign ነው። ጦርነት ውስጥ የነበራቸው ሚናን በተመለከተ ባጭሩ ሐሳብ ኦኬ አላማቸው ወሰደኝ ይሄ ስቶሪ እና የአላማቸው ይወል መጀመሪያ የአሁን ያለው የመንግስቱ የፕራይም ሚኒስተር አብይ መንግስት በቃ አሁን ህዝብ ከድቷቸዋል እድል ፈንታቸውን ተቀበለው they will play second fiddle የሚል እምነት ነበረው። እና ቢገባ ህዋት ቢገባለትና ጁኒየር ፓርትነር ቢሆን ኖሮ የቀደመው የ30 አመቱ ስራ በአዲስ ሹፌር ይቀጥል ነበር። ነገር ግን it's impossible ሊቀጥል አልቻለም ህዋቶች ምክንያቱም ምን ያሳደከው አንተ ያንተ ተላላኪ የነበረ ሰው አሁን አንተ እንግዲህ ማይንድ ዩ የኖርዝን አሮጋንስ ተመልከት። አንደኛ የኖርዝ አለደፈር ባይነት አለ። ሁለተኛ እነሱ 30 አመት ተዋግተው ደርግን ያክል ሰራዊት አሸንፈው አይደለም ቢያንስ 60 ሺህ ደም ገብረዋል አይደለም እንዴ? በዚህ ደረጃ ገብረው ያመጡትን የነሱ ተላላኪዎች የነበሩ ሰዎች ያለ አንዲት ጥይት ወስደው አልጋው ላይ ቁጭ ሲሉ ዝም የሚሉ ይመስላል እንዴ? it's unfair in a way it's unfair ምንም ነገር ሳያርጉ በህዝብ ጮትና ምናምን በህዝብ ማዕበል ጫንቃ ላይ ተንጠልጥለው ዙፋኑ ላይ ቂጥጥ ሲሉ እንዴት ለመቀበል ይቻላል ለህዋት? በዚህ ምክንያትና በኖርዝ አልደፈርም ባይነት ከዛ ደግሞ ስልጣን ላይ በወጣው የኦሮሞማ ፎርስ insatiable የሆነ desire እኔ አዲስ አበባን ወጣው ቀጥሎ መቀሌንም ለማዋጥ የሚፈልጉ ይመስለኛል ምንም የሚቀራቸው አይመስለኝም። ስለዚህ ህዋት ገብቷታል። አንደኛኛ ያሳደግኩት ሻ ምን እየነከሰ ነው ይባላል እንደዛ ሆነ። ሁለተኛ ያዲሱ በቃ ያሳደግኩት ሻ ሰጣይ መድረሻ መጀመሪያ እኮ ካየ ህዋት እኮ ዝም ብለው ዊዝድሮ አደረጉ። እኔ ዲቫይን ኢንተርቬንሽን አለ ብዬ ነው ማምነው። ደንነቱን ይዟል አብይ ራሱ አድሚት አደረገ አይደለ? በር የሚቆልፉ የሚከፍቱልኝ እነሱ ነበሩ አለ። አንዱ ጎበዝ ትግሬ ግንባሩን ብሎ ሊገለው አይችልም ነበር እንዴ? why didn't they do that? የደንነት መዋቅሩን የኢኮኖሚ መዋቅሩን ባያዙበት ወቅት በጥይት አይደለም የተባረሩት አይደለም እንዴ ከከተማ? they just withdrew እና አገሩን እኮ hell ያረጉት ይችሉ ነበር። they just walked out assumptionአቸው ይመስለኛል content ሆኖ ሌላውን አገር ይገዛል እኛ ደግሞ በክልላችን ሆነን ራሳችንን እንገመግማለን ጦርነትም ከመጣ እንዘጋጃለን ዲል ሚኖር ከሆነ በዲል ተመልሰን እንገባለን አለበለዚያ ደግሞ ዲፌንድ እናረጋለን ብለው ሰራዊታቸውን በደንብ ሲያደራጁ ቆዩ። if you remember በመጀመሪያዎቹ ሁለት አመታት እኮ ትግራይ was the only safe haven in this country አይደል እንዴ? በመላው ኢትዮጵያ ሰው ሲገደል ሙራኙ ሰው ሲሞት ምናምን ትግራይ was prospering በጣም and this የኦሮሞ መንግስትና ከሻቢያ ጋር አብሮ እኔ መስለኛል ወደ ጦርነቱ ለመገፋፋት ኦህዴድ ጄኖሳይዳል የሆነ ኢንቴንት አለው በትግራይ ህዝብም ሆነ በአማራ ህዝብ ላይ። ምክንያቱም ታሪካዊቷ ኢትዮጵያ የኦነግና የኦሮሞ ናሽናሊስቶች ጣላት ናቸው። ልክ ጀርመኖች ጁን ዴሲሜት ማድረግ እንደሚፈልጉ ኤክስትሪሚስቶቹ የኦሮሞ ናሽናሊስቶች ትግሬና አማራን ማጥፋት አለባቸው። ምክንያቱም ሂስቶሪክ ኢትዮጵያን ለማጥፋት ሁለቱን ነው ማጥፋት ያለበት ኦርቶዶክስ ቤተክርስቲያንን ማጥፋት አለበት። ስለዚህ ይሄ ዲዛይራቸው ይገፋቸዋል ምንም ጥርጥር የለውም። ግን ዛት ኩዊክ ወደ ጦርነት አይገባም ነበር የሽግግር መንግስት ይሄ የነበረው መንግስት የሻቢያን ምክንያቱም ሻቢያ
أي واردو وردت أي كتكتو كتكتا تكتكتو إيه مارك زو هاي أمت سيت أبكينا بني شابيا must be the very luckiest of criminal enterprises يتغرين هز بلا مبك على الدل ماغنيتو نزلو غبا يو يارغون عرغة سلزي هلتو كومبينيشن وش ناكو يزين يو يورومو مو لكتين لش هلو نماس غبر عبازي يشابيا لهاي أمت يارغ غزو كيم هلتو أندلاي the unholy duo هونو تغرين نا يا بلتغرنا مالامو تغرين لزل عالم اندات تنسا بمثلني متدادر بانانا ريبابليك ليارغات فلغو نبرا جن ياو بطورنتو ريزيلينس نوراچو هوات باتل تيستد نو ሁለተኛ زبر كجربا شابيا كفيل لفيت ملاو كملاو ايتوبيا يتوطاطا طور من مرچاو عند نو ويتمارقنا يوردتن نورو تقبلاله على بلزا يوند موت وندسل جغنا سيتوچن يچمرال فيمينيستوچ ري اندايلو بجغننت تواطقا بكبر تموت الله ذات واز ذا ديد كعبات بفيت يهجا منجس لوت يطيق يا نبره وين يطيق الله سيل يا نبره يا استدادرنا يا كلالل انديهم يمواقر لوت يطيق الله سيل يا نبره يا بوليتيكا عينت لوت يطيق الله سيل يا نبره يتقلل هاجريتو اقطاچا لوتن اطيقالو سيل ينبرو راسون بايتيبياي بهرتنينت يسيمو غورا بالفوت اربع تمتات يمن هاجر جبلاو بهالا بتكتلو قوسن اودامير سبرس تورنت سلاي انديت ياله مينا تچاوت يميل طياقي اند كوركشن اند كوركشن لطياقي هلا ادرغنا ودا اسا اشي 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 باك يا بودن راسو جيب سلونه جيب ايبلاو جبال بلوم جب عينكم جب جب بيساما منو بالطفا اني احيا ببلا يشالني مو ينزي كحيا يباسو كم بلا بلو يقيمال جب جب اي بلوم انتو قينت كام لجب فير ادلو بتلي دغمو ايكنز ميبالو نو اتس ان فير فور جب بهجا تفطرو يتفقدلتن نو ميبالو انجي اندزي بقوماچو يموتو سوتين اي بلام جب يقيمه نبر بيساما اشي اشي قتل اشي قتل يتغبانا يالكاي من من يتغبى انذا هولو طياقيوش نبرو ترى نو يتغبى نبروني نبر اتلسنا ليلوش طياقيوش تنش اه سمعتشالو اني مكو فور ميني ييرز دغفيو الله اني يولا يازنكو باچو بتام بزياتو تشالو لافد وانس لوز ستارغ لمسالي بتام فارنال ادلا بزاد درجه كازنكو باچو غزيات عندو አንዳርጋቸው ተያዘ የተባለለት አበቀ ቅስሜን የተሰበረው በቃ እርግማን ሆኖ ብናል ማለት ነው በእነዚህ በወያኔዎች እግዚአብሔር መጻፍ ቅዱስ ምን ይላል መሰለ በአሶር መንግስት ቀጣቸዋል እስራኤልን በአሶር መንግስት ሲቀጣቸው ያሶር መንግስት እስራኤልን የሚቀጣው በክንዱ ብርታት መሰለው እና እግዚአብሔር መጻፍ ምን ይላል የቁጣዬ ጨንገር በእጁ ላለ ለአሶር ወዮለት ይላል እኔ ጨንገር አርጌው ህዝቤን እየገረፍኩኝ እሱ በጉልበቱ የገረፈ ይመስል ብሎ ነው የቁጣዬ ጨንገር በእጁ ላለ ለአሶር ወዮለት አሶርን በኋላ እንዳይሆን አርጎ እግዚአብሔር መጣው ህዝቡን ግን ማራቸው እስራኤልን አየ እና ያንና ስለይ በቃ የእግዚአብሔር የቁጣ ጨንገር ነው ማለት ነው ወያኔ በዬ ተስፋ ቆርጬ ነበር በቃ አንደርጋቸው ተያዘ ሲባል ሐሞት ይፈሰሰ ነው እንዴ look who አንደርጋቸው is now ብራኑ ነጋ ፕሮፌሰርሺፑን ትቶ ኤርትራ ሲሄድ እኔ ራሴን ታዘብኩ ራሴን ታዘብኩት ምን ሰዎች አይደለም አሜሪካ ቴኒዩርድ የሆነ ፕሮፌሰርሺፕ በዲቪ ኮስ ይሄዱ በፕሮቴስታንት ቤተክርስቲያን እኮ በቃ እልል ይባላል እኮ ጌታ ኢየሱስ ፌቨር አረጋግልን ተብሎ በኦርቶዶክስ ምን ጃንጥላ የሚያስገቡ አይጠፉም አሜሪካ ሲሄዱ እዛ እንግዲህ የጉልበት ስራ ምናምንም ለመስራት ነው ይሄ ሰውዬ ቴኒዩርድ የሆነ ፕሮፌሰርሺፑን ትቶ ኤርትራ ሄደ አይዋጋ ምን አይበል ኤርትራ እኮ ሰው ማይኖርባት በረሃ ኮናትና ወባብ ይገለው ለደም ብዛት ወይም ለምናምን መዳኒታቶ ቢሞትስ ኢትስ አ ሂውጅ ኮሚትመንት እና በጣም ተደነቅኩኝ በጣም አከበርኩት ብራሃም ግን በሚገርም ሁኔታ ወደዚህ ዲተርሚኔሽን እስከዚህ ድረስ እስከ ኤርትራ በረሃ ድረስ የገፋቸው አሁን ዛሬ የደረስኩበት እንድምታሪ ነው ለኢትዮጵያዊነት ለህዝብ እንትን ለምናምን ሳይሆን አጥንታቸው ድረስ የገባ የትግሬ ጥላቻ ነው የውያኔ አይደለም የትግሬ ጥላቻ ነው ኤርትራ በረሃ ድረስ የሰደዳቸው ህዋት ቦታውን ሲለቅ የገቡበትን አይተናል
They went to where they deserve to be. Yan babet amangist wat betna tella bet ne gebut. That's their place. Malle zenawi wem weyane generous hono yetella bet ne elfin yaskalkaynet sultan setwacho bihon noro they would have been happily working for weyane in the betamangist. ኢትዮጵያዊነት ካምፕ የሚባለው ይሄ ነው። እነታማኝንም አሰብ ትችላለህ። 30 አመት ሙሉ ኢትዮጵያ ያለ ሲጮህ የነበረው የትግሬ ጥላቻ ነው ሲያጮህ የነበረው። ወያኔ ከስልጣን ሲለቅ ኢራን አውቶ ፊውል ከዛ የሚገባው ታሪካዊ ስፍራውን ያዘ which is የቤተ መንግስት ባለሟልነት። እሺ የመጨረሻ ጥያቄ ይሄን ሁሉ ሳይተነጋገር ነው እርስ በርስ እየተራገጡ አገሩን ቁልቁል ሊደፉ የደረሱትን ብሔረተኝነቶች በተመለከተ በመዳኑ ላይ የቆለፈ አገር ነው ወይ የሚል ጥያቄ እንደቂ ያረጋግን ወዴት እንሂድ የሚለው ባጥፊዎቹ ይቅርታ ባጥፊዎቹ እየተመራ ያለ ቀድም ነግር ያለው ይሄንን ምናገር ይቅርታ ቴዲ ይሄንን ምናገረው ለምንድን ነው ምንም አሁን አክስ ቱ ግራይንድ ማረጋው አክስ የለኝም ግራጅ የለኝም እኔ ዲፌንድ ማረጋውም ማዝንለትም ቴሪቶሪ የለኝም Number 1 bar aya sillase yetefetterkuy sew nay bipedal pig adallo inde bizowchu huletenya etiopiawi nay kaza ballefe degmo ba attachment na ba sentiment addis ababi nay selezi wede meqamek yemiyosdutin sewoch amno betelay amaraz wede meqamek la highest bidder li shetut yetezadajutun የኔ አርበኞች ናቸው የኔ ታዳጊዎች ናቸው ብሎ የሚከተል ህዝብ በጣም አዝናለሁ ለዚህ መዳኒቱ እውቀት ነው መጽሐፍ ቅዱስ ህዝቤ እውቀት ከማጣት የተነሳ ጠፋ ይላል የማያስተውል ህዝብ ይገለበጣል ይላል ያማራ ህዝብ እንዲገለበጣል ፈልግም ያማራን ጣላቶች በሃይራርኪ ላስቀምጥ ቴዲ to make it very clear ያማራን ህዝብ ጣላቶች በሃይራርኪያቸው by the degree of their risk to the amara people ላስቀምጥ ፍቀድልኝ እሺ ቁጥር 1 ያማራ ህዝብ ጣላት ያማራ ፖለቲከኞችና ምሁራን ናቸው ቁጥር 2 በኢትዮጵያዊነት ካምፕ የተሰባሰበው የዛ ትርፍራፊ የሆነው የኢዜማ ማዋቀር ነው ቁጥር 3 አረመኔዎቹ በጥይት መግደል ጽድቅ ሆኖ እርጉዞቹን በቢላ የሚገሉ ባርቤሪያን የሆኑ የኦሮሞ ናሽናሊስቶች ናቸው አራተኛ ወያኔ ነው ስለዚህ አማራ ህዝብ ትግሉን ጊር ማረክ ካለበት አንደኛ ጫንቃው ላይ ያሉትን እባጮች ሁለተኛ በኢትዮጵያዊነት ካምፕስምና በኢዜማ ስር የተልከሰከሱትን ነጋዴዎች ሶስተኛ የኦሮሞ ናሽናሊስቶችን አራተኛ የህዋሃትን አስተሳሰብ ህዋሃት አንድ ሐሳብ ልጨምር ስለ ህዋሃት ቴዲ ቀጥል ህዋሃትን በአደባባይ ወጥቶ ማንነቱን በመንገር እንደኔ በጣም አጭሆ የተናገረ ሰው ያለ አይመስለኝም አንዳንዶቹ ትግሬ ምጣላስክ ነው እስኪ መስላችሁ ድረስ ነው በጣም አርጌ ነው በተለመደ አነጋገር እንዳይሸጥ እንዳይለወጥ እንደሚባለው የተናገርኳቸው አንተ እንደምትለው አልሰደብኳቸውም የሆኑትን ነው የነገርኳቸው ግን በዚህ የሶስት አመት ሂደት የዚህ የሶስት አመቱ ጦርነት ለትግራይ ህዝብ ያው ዱምስ ዴይ ነው መቼም በእግዚአብሔር ታምር ነው ሰርቫይቭ ያደረጉት ምን ያህል ዋጋ እንደከፈሉ ገና ወደፊት ነው የምናየው ሚራክል ነው ብያለሁ እና ዲተርሚኔሽን ናቸው ግን ይሄ 3 አመት ለህዋሃት ሪደምሽን እኮ ነው ታውቃለህ ህዋሃት ኢዝ ሪዲምድ እኔ ከመቼውም ጊዜ በላይ ህዋሃት በትግራይ ህዝብ ነፍስና አጥንት ውስጥ እስኪገባ ድረስ ህዝባዊ ሆኗል ለሚ ኤክስፕሌን ሲዩ መስፍን የሥርዓቱ ቱባ ሰው ነው አይደለም እንዴ ወርነት ከመጀመሩ በፊት ላጥ ብሎ አሜሪካ ምን ጨረቃ ላይ ሄዶ ሊኖር የሚችል ሰው ነበር ባዛውን ትድሜው he stayed home ባዛውን ትድሜው በሻቢያ ውሾች ተበላ ሬሳውን ማለት ያማራ ጫዋነትኛ ኢትዮጵያ ምናምን የሚለው አማራ አክቲቪስት በሙሉ የስዩም መስፍንን ሬሳ በሶሻል ሚዲያ እያዞረ እንደ ምን ፖርኖግራፊ in a very horrible way ማለት ነው ያባይ ጻየን ሬሳ ያባይ ነፍሶን እነሴ ኩቱሬ they died for their people አይደለም እንዴ ሚሊዮን ዘርፈዋል ምናምን ዘርፈዋል ሊሄዱና በአመት አንድ ጊዜ ጨረቃ ላይ ሽርሽር እየሄዱ እየተመለሱ መኖር ይችሉ ነበር they stood for their people and they died with their people አየህ
هوهات ريدمشن ما يعنيش يتجري حزب البوست لازال عالم يقباتي مثلاً يالله يقدم بشتوان تتا إيه كأنا سونا كتجقون يوغا تجقون يالو منامن يميل جيتن ناتون يزو يتجري حزب بطاريكا يتجوبيا قالوا لتا باوراوج عندو تجرينو ليلان يو عمارانو ولتو تاركو تلك أغر ماسكة تلين إشلالو بيامنا لو هوهات جن ريدم دناش وني بطعم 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 أكبر قواتشو በተለይ ሲዩም መስፍንን ሬሳ እየተቀባበለ ሲንጫጫ የነበረ ሰባዊነቱን አጣሰው እኮ ታውቃለህ ሬሳ ይታያል እንዴ ግንባሩ ላይ ደምቶ ምናምን ምን ውሎ አድሮ ይመስለኛል እንደውም ቦዲ ራሱ ህጠት ምናምን ሁሉ አለው በደስታ ይሄን እየተቀባበለ ሲያይ ነበር አሁን የአማራ አክቲቪስት ነኝ ምናምን የሚለው ዘመዶቹ ግን በግሬደር ሲቀበሩ መተከል ዝም በሞት አይመስለውም የአማራ ህዝብ ታዲያ ከዚህ በላይ ጣላታ አለው እንዴ ስለዚህ ህዋት ሪደምሽን አግኝታለች ነው ማለት እነተኛ ህዝባዊ የትግራይ ፓርቲ ለመሆን እድል አግኝታለች የቀደመ ይሄ አይዲዮሎጂካዊና የዘረኝነት በሽታው አንተታ የትግራይ ህዝብ በቁመቱ ልክ የሺ አመታት የመንግስትነት ታሪክ እንዳለው ህዝብ ሰፋ ብሎ ከቁጫጮችና ከድንክዮች ጋር ነው ያሰለፉት የትግራይ ህዝብ ለታክቲካል ፖለቲካ አላማቸው ሲሉ በዚህ ሀገር አይ ሃቭ ቱ ቢ ቬሪ ብላንት ዜር አር ቱ ጃይንትስ የሶስት ሺህ አመት ምናምን እድሜ ያላቸው አላውንቶች አሉ ትግሬና አማራ ናቸው አገው ጎልማሳ ሊሆን ይችላል ሌሎቹ በሙሉ ጎረምሶች ናቸው እነዚህ ሁለቱ አንጋፋዎች ጎረምሶቹን ሳይበድሉ ጎረምሶቹ ደግሞ ጋጠውጥ እንዳይሆኑ ፍርሃት ይያስተማሩ ትልቅ ኢትዮጵያና መስራት ይቻላል በዚህ ራይ ከተንቀሳቀሰን ኢትዮጵያነት ህልም ሊሆን ይችላል አለበለዚያ ስንጥርጥራችን ወጥቶ ድምጥማጣችን ነው የሚጠፋው እግዚአብሔር የሚወደውን የእስራኤልን ህዝብ የግብጽን በኩሮች ባንድ ለሊት ጨርሶ አድሮ ያሶጣቸውን እስራኤላውያንን በበረሃ ጨርሷቸዋል they were 600 nearly 650 የሚሆኑ አባውራዎች ናቸው ሚስቶችና ልጆች ሲቆጠሩ nearly 2.5 3 million ህዝብ ነው 3 ሚሊዮን ምርጦቹን በበረሃ አስቀርቷቸዋል እግዚአብሔር ስላልተከተሉ መንገድን የህይወትን መንገድ ተው ወደ ነጻነት መንገድ እየመራቸው የግብጽ ሽንኩርት ይናፍቃቸዋል they are not worthy of the promised land ስለዚህ እኛም በጊዜ ካልነቃን ያማራ ህዝብን በጊዜ ካልነቃ we will be unworthy of historic ethiopia ስለዚህ ሬሳችን ሜዳ ነው የሚወድቀው and የኦነግ ፋሽስቶች ለመግደል ብቁ ናቸው በጣም በደስታ ነው የሚገሉት በጥይትም እንኳን አይገሉም በገጀራ በቆቆሮ በመናምን ነው የሚገሉን ይሄን አውቆ አማራና ትግሬ የዚች የታሪካዊ ኢትዮጵያ አንጋፎች መሆናቸውን አውቆ ሌሎቹን ጎረምሶቹን ስራት ያሳ እንትን ይያሉ ያሲያዙ በዲሞክራሲያዊ ኢትዮጵያ መኖር ይቻላል ይሄንን ሪጀክት ከተደረገ ሲኦል ኢዝ ኃጢያት በደጅናት እንዳለው ሲኦል በኢትዮጵያ ደጃፍ ላይ ናት ያለችው ህዝቡ ቢነቃ እኔም ተስፋ ማረገው እግዚአብሔር ያነቃናል ብዬ ነው ከሰዎች እንኳን ተስፋ ያለኝ ምክንያቱም ትግሬ ከሚገዛኝ ሰይጣን ቢገዛኝ ይሻለኛል የሚል ቄስ ያየው ለታ እኔ በቃ አብቅቶልኛል በዚህ ሀገር ሰው አለ ብዬ የሃይማኖት አባት ምናምን አለ ብዬ አላምን እግዚአብሔር ራሱ ካለ መጀመሪያ ቤቱን አጽድቶ ማለት ነው ፍርድ ከእግዚአብሔር ቤት ይጀምራል ይላል አይደለ? እንደና ኢየሱስ ክርስቶስ ያባቴ ቤት የጸሎት ቤት ናት እናንተ ይሁን በደዮች ዋሻ አድርጋችሁት ብሎ በጅራፍ the most polite Christ violent ሆነ የነሱ የመበስበሳቸው ደረጃ ነው ስለዚህ ኢትዮጵያ ውስጥም ጅራፍ ይዞ ኢየሱስ ክርስቶስ እንዲመጣና ቤተ እምነቶችን በሙሉ ጥርግርግ እንዲያረጋቸው ህዝቡን ደግሞ በተግሳጽ እሺ ብትሉ ብትሰሙ የምድርን በረከት ባላላችሁ እንዲህ ብትሉ ሰይፍ ይበላችኋል ነው የሚለው this is the word I have for ለኢትዮጵያ ህዝብ አመሰግናለሁ ዛሬ ባደረግነው ውይይት ላይ ተመስርቶ የተነሱ ጥያቄዎች ካሉ የሆነ ጊዜ እንግዲህ እንደገና ተገናኝተን የበለጠ ግልጽ የምታረግባቸውን ይሄን ስለሄን ማለቴ ነው በዚህ ጉዳይ ላይ ደግሞ አይስቱድ ባይብል ያልሆኑ ስድብ ያልሆኑ ስቴቶች ከሪዝን ያልተፋቱ ከኪስ በወጣ ፋክት ያልተደገፉና እኔ ደደብ በጣም ጣላለሁ ደደብ በጣም ለአንድ ሰከንድ መታገስ አልችልም ስለዚህ እነሱን አጣርተ ቅንነት ያለባቸው ጥያቄዎች ከመጡ እንዳልኩ በሪዮት መቅረብ ለኔ ክብር ነው አሁን ሀብ ስለዚህ በጣም አመድና በሰግናለን በጅጉ riotmedia@gmail.com ላይ ጥያቄዎቻችሁን መላክ ትችላላችሁ በሪዮት የፌስቡክ ገጽ በኩልም ጥያቄዎቻችሁን መላክ ትችላላችሁ አጥርተን የበለጠ ስለ ሐሳቡ ስለ አስተሳሰቡ ስለ ነባው የበለጠ ለመረዳት የሚያስችሉንን ሌላ ሴሽን እናዘጋጃለን አቤት ቴዲ ዋን ፋይናል ፕሊ ላድርግ ለጀነራል ፓብሊኩ እሺ እሺ አንደኛ እኔ ጴንጤ ነኝ አይደለም ጴንጤ አይደለሁም ጴንጤ ነኝ ከምል እኔ የብልጽግና ፓርቲ አባል ነኝ ብልሻለኛል አሁን ባለው ተጨባጭ ሁኔታ
ግን ይሄ ይጨንቀኝ ነበር ታዲያ ጴንጤ ካልሆንኩኝ ምንድን ነኝ እኔ በማንኛውም ኦርጋናይዝድ ሪሊጅን አላምንም ከኤቲስት ባክግራውንድ ነው ወደ ክርስትና የመጣሁት ሰው ሰብኮኝ ሳይሆን የእግዚአብሔር ቃልን በማንበብ ብቻ ነው ያነበብኩት ቃል እምነት ይሆናል ምክንያቱም እምነት ከመስማት መስማት በእግዚአብሔር ቃል የሚለው በህይወቴ ስለተፈጸመ ነው ከ15 ዓመት ኤቲዝም ወደ ክርስትና የተመለስኩት ግን ከታምራት ነገራ የተወሰደች ናት ብሎ አንድ አሪፍ መዳኒት አገኘው ለዚህ ችግሬ ታምራት ነገራ ሪሊጂዮኑን ሲጠየቅ ካልቸራሊ ኦርቶዶክስ ቲዮሎጂካሊ ፕሮቴስታንት ነኝ ይላል በጣም ተመችታኛለች የታምራት ነገራን ባለቤትነት አክኖሌጅ አድርጌ ለሚሰሙኝ ሰዎች ካልቸራሊ ኦርቶዶክስ ነኝ ቲዮሎጂካሊ ፕሮቴስታንት ነኝ አይ ዶንት ቢሎንግ ቱ ኤኒ ኦርጋናይዝድ ሪሊጂን እና ፕሊ ማረገው ለሰው እኔ ፋሊብል ክሬቸር እንደሆንኩኝ ያውቃለሁ እውቀቴን በጣም ውሱን እንደሆነ አውቃለሁ እንደምሳሳት አውቃለሁ ባያስ እንደሚኖረኝ ጀጅመንት ፍሎድ ሊሆን እንደሚችል ሰው ነኝ በቃ ጀስት ሂውማን ቢይንግ ለዛውም ኢትዮጵያ ውስጥ ያለ በፓብሊክ ስኩል የተማረ ሰው ነኝ እና ሊሚቴሽንስ ሊኖሩኝ ይችላሉ እኔ ያስቀመጥኩት ፐርስፔክቲቭን ብቻ ነው ሁለተኛ ለኢትዮጵያ ህዝብ ለአማራ ህዝብ ለፍትህና ለእኩልነት ካለኝ ቅናትና መቆርቆር ነው እንትን ያልኩት እና ሰዎች በዚህ ቅንነት ተመልክተው ጉድለቴን የሚያሳዩኝ ባያሴን የሚያሳዩኝ ሰዎች ቢኖሩ አስቀድሜ በጌታ ፍቅር እባርካቸዋለሁ እኔ እውቀት ቢጎድለኝ እታጋለሁ አነባለሁ ከዛ ደግሞ ማንበብ ብቻ የእውቀት ምንጭ ስላልሆነ ማንንም እውቀት ቢጎድለው ያለ ነቀፋ ወደሚሰጥ ወደ እግዚአብሔር ይሄድ ስለሚል እግዚአብሔር ሆይ ዊዝደም ስጠኝ ይላልው በእውነት መንገድ እጠቀማለሁ አነባለሁ ሰነፍ አይደለሁም ግን ደግሞ በማንበብ ብቻ አይመጣም ያው በአጠቃላይ በሳይንስ የእውቀት መንገዶች ሁለት ናቸው አንደኛው ኤምፒሪሲዝም ነው ሁለተኛው በሪዝን እና በሎጂክ ነው አይደለ there is a third source of knowledge and that is faith ማቴሪያሊስቱ ዓለም ይሄንን አይቀበልም ስለዚህ እኔ በፌዝ እውቀት አገኛለሁ ያለ ነቀፋ እውቀት የሚሰጠኝ አምላክ አለ እግዚአብሔር አምላክ ሆይ አሁንም ደግሞ እኔ ፕሬ አደርጋለሁ ያልኩት ውስጥ ያልተገባ ነገር ቢኖር ሰዎችን ኦፌንድ ያደረገ ነገር ቢኖር እግዚአብሔር አምላክ ባልሆነ መንገድ እንዳይረዱኝ እርዳኝ እኔም ደግሞ ንስሐ ልገባበት የሚገባ ነገር ካለ አሳየኝ ልክ ዳዊት እንዳለው ከተደበቀው ኃጢያቴ መርምረኝ ይቅር ማለት እንድችል እላለሁና እኔ አይ ኦልዌይስ ሃምብል ማይሴልፍ ቢፎር ዘ ማይቲ ጋድ በዚህ መንገድ ተረድተውኝ የምማርበትን የምሻሻልበትን ጉድለት ካለ ደግሞ ይቅርታ መጠይቅበትን የሚያሳየኝ ትጉሃን እንዳሉ አውቃለሁ I beg them to come forth and help me improve myself. አመሰግናለሁ ዶክተር ደረጀ ይዘለቀ አብሮን ቆይቷል ዛሬ እንዳልኩት ጥያቄዎቻችሁን ላኩልን አሰባስበን አጣርተን ምናጣራው በሐሳቡ ሳይሆን በቀረበበት አመክንዮና በጨዋነቱ ብቻ ነው እንዲያድርገን ሌላ ሴሽን ይኖረናል የዛሬው ዝግጅታችን ግን በዚህ ተፈጽሟል በጣም አመሰግናለሁ ሁላችሁንም ይሄንን ዝግጅት ሼር አድርጉ ላይክ አድርጉ ብዙዎች እንዲሰሙት አድርጉ ሐሳብ ስጡ ተነጋገሩ ተወያዩ ዋናው የምትፈልገው እሱን ነው ከሬዮት ጋር ስለነበራችሁ ግን ከልብ አመሰግናለሁ ደናው ሬዮትስ ሚዲያ ፍትህ ለተነፈጋቸው የሚቆም ለተገፉ ድምጽ የሚሆን ሬዮትስ ሚዲያ ስለተበደሉ ሁሉ መብት ስለንጹሃን ደህንነት ለዓለም የሚያስተጋባ መድረክ ሰብአዊ ክብር የዘውትር ትኩረታችን ዕውቀት እውነትና ፍትህ የሁሉ ጊዜ ጉዳያችን ነው ሬዮት የኢትዮጵያን ሁለንተና የሚቃኝ ልዩ ልዩ ዝግጅቶችን በበርካታ መንገዶች በመላ ዓለም ላሉ ተከታታዮቹ የሚያሰራጭ ሚዲያ ነው የተመረጡ ውይይቶች ቃለ ምልልሶች ትንታኔዎችና ጽሑፎች የሚስተናገዱበት የልቀት የዕውቀትና የሐሳብ ማዕከል የዩቲዩብ ቻናላችንን ሰብስክራይብ የፌስቡክ ገጻችንን ላይክ ዝግጅቶቻችንን ሼር ያድርጉ ሱፐር ቻትና ሱፐር ስቲከር በመግዛት ድረገጻችንን www.riot.media በመጎብኘትና ዶኔት የሚሉን በመጫን በአንድ ጊዜ ወይም በቋሚ ወርሃዊ አስተዋጽኦ riot ሚዲያን ይደግፉ www.riot.media በተጨማሪም በዜል ወይም በካሻፕ ለሚቀላችሁ በስልክ ቁጥራችን 202-415-8418 riotን ይርዱ 202 4158418 የዜልና የካሻፓ አድራሻችንም ነው። የርሶ የሆነውን ሬዮት ይበልጥ እንዲመነደግ የበኩሉን ያድርጉ። ለህሊና፣ ለታሪክ፣ ለህግ ተጠያቂነት እንሰራለን። ሬዮት ሚዲያ የንጹሃንና የግፉዋን ድምጽ።